የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕፃናት ተብሎ የሚጠቀሱት እንግዲህ የክርስቲያኖች ሰውነት ሁልጊዜ እግዚአብሔር የሚገለጽበት ነውና ከወላጆቻቸው በእግዚአብሔር ከመጠራታቸውና አባትና እናቶቻቸው ክርስቲያኖች የሆኑ ልጆች የሚገኙ ሕፃናት ሁሉም ክርስቲያኖች እንደሆኑ ይታወቃል። እናት ቤተ ክርስቲያን ከማህፀን ጀምሮ ሕፃናትን የእግዚአብሔር እንዲሆኑ የምትሰራ ናት። ለምን? ማህፀን ማለት ራሱ ቃሉ አደራ ማለት ነው። እናት በአደራ የምትቀበለውን ሕፃን ከልጅነቱ ጀምሮ እየተንከባከበች መቼም ምግበ ስጋ ብቻ እየሰጠች ሳይሆን ምግበ ነፍስን እያደለች የምታሳድግ ናት። የክርስቲያን እናት ምግበ ስጋ የምትሰጥ ብቻ አይደለች፣ ምግበ ነፍስን የምትሰጥ ናት። ቃል እግዚአብሔርን እያሰማች መቼም እኛ የዶልፊን ድምፅ ምናምን አናሰማም። ቃል እግዚአብሔርን እያሰማች ቤተክርስቲያን እየወሰደች እሷም የእግዚአብሔርን ቃል እየሰማች ልጁም የእግዚአብሔርን ቃል እየሰማ የሚያድግ ነው። ይህ እንግዲህ ቅዱስ ዮሐንስን መመልከት ነው። ቅዱስ ዮሐንስ በሉቃስ ወንጌል ላይ እንደተገለጸው ዮሐንስ መጥምቅ በእናቱ በኤልሳቤት ማህፀን ሆኖ የጌታን እናት ቃል በሰማ ጊዜ ጽንሱ በማህፀኗ ዘለለ ይላልና እርሷም መንፈስ ቅዱስ ሞላባት ይላል። ጌታችንን የሰላምታዋን ቃል መስማት ጽንስን ያዘልላል፣ የጽንስን ጆሮ ይከፍታል። እና እናት ቤተክርስቲያን አብዛኛውም በዜማ የምታደርሳቸው አብዛኞቹን ቃል እግዚአብሔሮች ብንመለከታቸው የነፍሳችንን ግንኙነት በጣም የሚያጠነክር ስለሆነ ከልጆቻችን ጋር ያለውን ነገር ያጠነክራል ብላ ታምናለች። ስለዚህ ሕፃናት ተብለው የሚጠቀሱት እናት ቤተክርስቲያን እንግዲህ ልጆች እያደጉ 18 ዓመት እስኪሞላቸው ድረስ እንደ ሕፃን ነው የምትቆጥራቸው። ስለዚህ ለአቅመ አዳም ወይም ለአቅመ ሔዋን እስኪደርሱ ድረስ እንደ ሕፃን የሚቆጠሩ ንጽህናቸው የሚጠበቅ ቃል እግዚአብሔር የሚማሩ በቃል እግዚአብሔር እየተዋቡ የሚሄዱ ናቸው ሕፃናት። ስለ ሕፃናት ሲወራ እናት ቤተ ክርስቲያን ሕፃናትን የምታይበት ቦታ በጣም የተለየ ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ሁልጊዜ የትምህርት መጀመሪያ ማድረግ እርሱን የተገባ ነው። መጽሐፍም የሚለው ምንድን ነው? አብዛኞቹ ቅዱሳን የሚናገሩበትን ርዕስ ትተው አንዳንድ ጊዜ ስለ ጌታችን ሲያወሩ መክበሪያቸውን ሲሹ ነው ይላል መጽሐፍና ስለ ጌታችን የተናገረውን ቃል መጥቀስ ተገቢ ነው። ስለ ሕፃናት የተናገረው እንግዲህ ብዙ ዓለማችን ላይ ብዙ አስተሳሰብ እንዳለ ይታወቃል። እኛንም የሚወቅሱን እንዳለ ሁሉ ማለት ነው። ሕፃናትን ያጠምቃሉ፣ መጀመሪያ መማር አለባቸው ምናምን የሚሉን ብዙ ሰዎች እንዳሉ ይታወቃል። ግን እኛ አብነት የምናደርገው ጌታችን መድኃኒታችን ኢየሱስ ክርስቶስን ነውና እርሱ እንዳደረገው ነው የምናደርገው። እናት ቤተክርስቲያን አካሉ ራሱም ሁሉ ነገር የእርሱ ነውና ጌታችን እንዳደረገው ነው የምናደርገው። በማቴዎስ ወንጌል ምዕራፍ 19 ቁጥር 14 ላይ እንደተናገረው ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ይላል። ይሄ አብነት ያደረገች እናት ቤተክርስቲያን ሕፃናትን ወደ ቤቷ ትጠራለች። እንደውም አባ ጊዮርጊስ ዘጋስጫ ምን ይላል? የሕፃናቱ ድምፅ ከዝንጋዬ ወይም ከነበርንበት ሌላ ዓለም የሚመልሰን ነው። ልክ በቤተ ክርስቲያን ውስጥ እንደሚሰማ ቃጭል ነው ይላል። የሕፃናቱን ድምፅ መስማት የእነዚህን የአናጉንስጢስን የመዘምራንን ድምፅ መስማት ከዝንጋይ ነገር እንድንመለስ ያደርገናል። ለዚህ ነው ብዙ ጊዜ ሕፃናትን ተንሱ ለጸሎት እንዲሉ የምታደርገው ቤተ ክርስቲያን ድምፃቸው ከነበርንበት ሐሳብ የሚመልሰን ስለሆነ ነው። እና ልክ በቤተ ክርስቲያን ውስጥ እንደሚሰማ ደውል ናቸው ይላል ሕፃናት። ስለዚህ ሕፃናትን ወደ ቤተ ክርስቲያን መጥራትና እነሱን አስተምሮ ለአገልግሎት በማዋል እናም በጸሎት እንዲራዱ ማድረግ ንጹህ ናቸው አይደል? እግዚአብሔር ደግሞ ንጹሐ ባህሪ ነው፣ ንጹህ ነገር ይወዳል። ስለዚህ ሕፃናትን በጸሎት ፊት አድርጎ መጸለይ፣ እነሱ አዳጊ በቀል ናቸው፣ በቀል የለባቸውም፣ ሕፃናት ናቸው፣ ከዓለም ጋር ብዙ አልተዋሃዱም። ስለዚህ ንጹህ ስለሆኑ በእነሱ ምክንያት የምናገኘው አለ ብላ ስለምታስብ ሕፃናትን በጸሎት ታሳትፋለች፣ በቅዳሴ ታሳትፋለች፣ በመጽሐፍ ንባብ ታሳትፋለች፣ በብዙ ነገር ታሳትፋቸዋለች። ስለዚህ ሕፃናትን ወደ ቤተ ክርስቲያን ጠርተን
እንኳን አይደለም አጥምቁ በቅባሜሮን ማስዋቡ በስጋው ደሙ የዘላለም ህይወት ማግኘቱ ሁሉ ነገር እንዳለ ሆኖ ህፃናትን ከሚስጥረ ክህነት አሳትፋ የምታኖር እናት ቤተክርስቲያን ህፃናትን በጣም አብይ የቤተክርስቲያኒቱ አካል አድርጋ ነው የምታስባቸው። በዛም መንገድ ህፃናት ወደ ቤተክርስቲያን በየትኛውም እድሜ ይመጣሉ። በማይጸን ሆኖ ይመጣሉ፣ በእናታቸው ማይጸን ሆኖ። ለምን? እናታቸው ክርስቲያን ስለሆነች። እንግዲህ እንደሚታወቀው አባ ሕርያቆስ እንዳለው ስላሴ ይሰራሉ፣ ያሳድጋሉ፣ ያከናውናሉ፣ ሁሉን ነገር ማድረግ ይችላሉ። ስለዚህ ያመነች እናት ወደ ቤተ ክርስቲያን ይዛው የምትመጣው ህፃን ለእግዚአብሔር መንፈስ ቅዱስ አሳልፋ ትሰጠዋለች። እግዚአብሔር መንፈስ ቅዱስ ደግሞ አዋቂ ጠንቃቂ ነው። ይህን ዓለም ድል የሚያደርጉበትን ነገር ይሰጣቸዋል፣ ያስታጥቃቸዋል። ነቢዩ እንዳለው ከእናቴ ማኅፀን መረጠኝ እንዳለ የተመረጠ እንዲሆኑ ያደርጋቸዋል። እግዚአብሔር ለስራው ያዘጋጃቸዋል ማለት ነው። ስለዚህ በዛ ምክንያት ህፃናቱን ወደ ቤተ ክርስቲያን ትጠራለች። ለአቅመ አዳም እስኪደርሱ ድረስ በቃል እግዚአብሔር ታስቧቸዋለች፣ ታስታጥቃቸዋለች። ይህን ዓለም ድል የሚነሱበትን መሳሪያ ትሰጣቸዋለች። ወንጌል ታስታጥቃቸዋለች። የወንጌልን ጫማ እንዲጫሙ ታደርጋለች። የዘራነው ስንዴ ነበረ፣ እንክርዳዱን ማዘራው ሲል ጠላት ነው። እና ብዙ ጊዜ ህፃናትን ወደ ቤተክርስቲያን እንዳይመጡ የሚከለክሉ ሀሳቦች የሚመጡት ከመናፍቃን ነው። ቤተክርስቲያኒቷ ህፃናት ነጭ ወረቀት ናቸው። እናም በትውፊት የሚወርሱትን እንዳይወርሱና የአባቶቻቸውን ርስት እንዳይራከቡ የአባቶቻቸውን ትምህርት እንዳይይዙ በአባቶቻቸው እግር እንዳይተኩ የሚፈልጉ አካላት የሚያመጡት ሀሳብ ነው እንጂ እናት ቤተክርስቲያን ቅድም እንዳልነው ከህፃንነት ጀምሮ ተቀብላ ልጆችን የምታስተምር ያንንም የጌታን አብነት የምታረግ በመሆኗ ምክንያት ልጆችን ወደ ቤተክርስቲያን መጥራትና ቤተክርስቲያን የምትሰጣቸውን ነገር ማድረግ የቤተክርስቲያን ዋና ተግባሯ ነው፣ ዋና ስራዋ ነው። እና ትክክለኛ ሀሳብ አይደለም ራሱ እንደዚህ የሚሉ አንዳንድ ጊዜ ህፃናት ሲቀድሱ ምናምን ሲያዩ የሚናደዱ ሰዎች እንዳሉ ይሰማል። እኔም አንድ ጊዜ አጋጥሞኛል። በፍጹም በቃ ቤተክርስቲያን እንዴት ህፃናት ልጆች ይቀድሳሉ? ቁመታቸው ረጅም ያልሆነ ምናምን ብሎ ሀሳብ የሚሰጡ አሉ። እነዚህ ሞኝ የዘራው ነው፣ ትክክለኛ ሀሳብ አይደለም። እንደውም ህፃናት እኮ ንጹሐን ናቸው፣ እጆቻቸው እንደ መላእክት ናቸው። ስለዚህ ንጽህናቸውን ተጠቅሞ እግዚአብሔርን የምናከብርበት ስለሆነ ነው ቤተክርስቲያን ህፃናትን የምትጠራው። ለምሳሌ እኮ ሳሙኤልን መመልከት ይቻላል። እንግዲህ በእስራኤል ምድር እግዚአብሔርን መስማት ካቆሙ ረጅም ጊዜ የሆናቸው ሊቀ ካህናት ምናምን ነበሩ። አፊንና ፊናስ ነበሩ፣ በቤተ መቅደስ ዙሪያ ብዙ ነበሩ። እነዚህ ሁሉ አልሰሙም። የሰማው ህፃኑ ሳሙኤል ነው። ስለዚህ እንደ ሳሙኤል ያለ የእግዚአብሔርን ቃል የሚሰማ ጆሮ ያለው ህፃን እንዳይኖር የሚፈልጉ አካላት ነው ቤተክርስቲያንን የሚከለክሏት። እና ትክክለኛ ሀሳብ አይደለም። ቤተክርስቲያን ህፃናትን ለምንድን ነው ወደዚህ የምታመጣው? ለምንድን ነው የምታጠምቀው ከሚለው ሀሳብ ጋር አንድ ነው። ለምንድን ነው የምታጠምቀው ህፃናትን? መማር አለባቸው የሚሉትን ውስጠ ወይራውን መመልከት ይቻላል። ይሄ እኮ ህፃናትን ለምን ታጠምቃላችሁ የሚሉን ሰዎች እኛ ሳናገኛቸው ለምን ወሰዳችኋቸው ነው የሚመስለው አይደል? እኛ ሳናገኛቸው እኛ መጀመሪያ ማግኘት አለብን፣ እኛ እንበልጣለን፣ እኛ እናስተምራቸው ነው መማር አለባቸው የሚሉን ሰዎች ምን ሊያስተምሩልን ነው? ምን ሊነግሩልን ነው? ስለዚህ ሰው እናትና አባቱ የሚነግረውንና እናትና አባቱ የሚያምኑትን እምነት ተቀብሎ ልጆችን ማጥመቅ የሚገባ ነው። ትምህርቱ እናትና አባት የተቀበለው ይበቃልና ነው። ይሄ እንግዲህ የመጽሐፍ ቃል ነው፣ የኛ ቃል አይደለም። የተስፋው ቃል ለእናንተና ለልጆቻችሁ እንዲሆን ያለው ቅዱስ ጴጥሮስ ይህንን እኮ ነው። የተስፋው ቃል ለእኛም ለልጆቻችንም የሚሆን ነው። ያ ተስፋ የሚባለው ደግሞ ተስፋ መንግስተ ሰማያት ነው። መንግስተ ሰማያትን ለእኛ ብቻ ተቀብለን ምንቶ አይደለም፣ ልጆቻችን ለማን አውሬ አሳልፈን ልንሰጣቸው ነው? ልጆቻችሁ መጀመሪያ ለእኛ ስጡን የሚሉን ዓለም ነው ወደ እግዚአብሔር የሚያቀርብልን? ዓለም የሚሰጠው ትምህርት ነው ወደ እግዚአብሔር የሚያቀርብልን? እኛ
የንጹህ ኦርቶዶክስ ተዋሕዶ እምነት ተከታዮች ሆነን የኦርቶዶክሳዊ ትምህርት ለልጆቻችን ልናስተላልፍ እንደው ያለንን በፀጉራችን ቆመን እናስተምርበታለን እንጂ ለልጆቻችንን ሌላ ትምህርት እንዲማሩ አሳልፈን አንሰጥም። ስለዚህ ሕፃናት ወደ ቤተክርስቲያን አይምጡ፣ ሕፃናት ቤተክርስቲያን ውስጥ አይኑሩ የሚሉ ሰዎች ትክክለኛ አመለካከት ያላቸውና የቤተክርስቲያንም ሀሳብ አይደለም። ቤተክርስቲያንን ለመጣል ቤተክርስቲያንን እንዳልነበረች ለማድረግ እና ለትውልድ የሚተርፍ ነገር እንዳይኖር ለማድረግ ነው። አሁን አንዳንድ ጊዜ ሕፃናትን ወደ ቤተክርስቲያን ማምጣትና ሕፃናት በአምስቱ ሕዋሳቶቻቸው ተጠቅመው እግዚአብሔር በእነሱ ላይ ስራ እንዲሰራ ማድረግ የቤተክርስቲያን ተግባሯ ነው። ቤተክርስቲያን ልጆች ወደ ቤተክርስቲያን ሲመጡ ሁሉም ሰውነታቸው እንደ አንድ አዋቂ ሰው ወይም ደግሞ እንደ አንድ ሰው ሆኖ ሰው እንደሆነ ሰው የሚገባቸውን ነገር እንዲያደርጉ ትፈልጋለች። ስለዚህ ቤተክርስቲያን ታቆርባቸዋለች፣ ጥምቀት ታጠምቃቸዋለች፣ ቅባሜሮን ትቀባቸዋለች። የሚቀርባቸው ምስጢር የለም። እንደውም ሕፃናት ካወቁና ቀድሞ ከተማሩ ክህነትም ትሰጣቸዋለች። አይደለ? ቤተክርስቲያን ቦታ የላትም ሳይሆን ቦታ እንዳይኖራቸው የሚፈልጉ አካላት ደግሞ አሉ። በትክክል ለምን መተካካት አለበት? ቤተክርስቲያን ውስጥ ያለው ነገር እንዳይተካካ የሚፈልጉ ሰዎች ሊያርቋቸው ይችላሉ። አንዳንድ ጊዜ ያለማወቅ ይመስለኛል። አሁን እንዳይረብሹ፣ እንዳይንጫጩ፣ የሆነ ድምፅ እንዳይሰማ ምናምን ብለው አሁን ውጭ ሀገር ምን ያደርጋሉ? ወደ ቤተ መቅደስ ሲሄዱ ልጆቹን የሕፃናት ማስቀመጫ ቦታ ያስቀምጧቸዋል። እዛ ማስቀመጫ ቦታ የሚሰጧቸው ስልካቸውን፣ ጌጣጌጥ፣ የሚጫወቱበትን ቦታ ይሰጧቸውና እናትና አባቶቻቸው ሊያስቀድሱ ይሄዳሉ። እና ይሄ ትክክል አይደለም። በመሰረቱ ሚስጥር ያፋልሳል ራሱ ሀሳቡ ማለት ነው። ትክክል አይደለም። እኛ ስንሳለም እንዲሳለሙ፣ ስናሸት እንዲያሸቱ፣ ስንቀበል እንዲቀበሉ፣ ስንሰማ እንዲሰሙ ነው። እንደውም ቃለ እግዚአብሔር ከኛ ይልቅ ለእነሱ በጣም ግልጽ ሆኖ እንዲሰማቸው ያደርጋል። እግዚአብሔር መንፈስ ቅዱስ ስራው ብዙ ስለሆነ ማለት ነው። ስለዚህ ሕፃናትን በቤተ መቅደስ አስገብቶ እርግጥ ሊያለቅሱ፣ ሊጮሁ፣ ምን ሊሉ ይችላሉ። ግን የእነሱ ድምፅ ቤተክርስቲያንን አይረብሻትም። ለምን? ልጆቿ ናቸው። አንዳንድ ጊዜ እኛ ራሳችን ባስለመድነው የልማድ ነው እንጂ ልጆቹ ችግር ውስጥ የሚገቡት መጀመሪያውንም ካስለመድናቸውና በእግዚአብሔር ቃል ካኖርናቸው ልጆቹ ያንን ቃል እግዚአብሔር እየጣማቸው ስለሚሄድ እየተስተካከሉ አንደበታቸውም እየታረመ ጆሯቸውም እየታረመ ይሄዳል። እንግዲህ ሁሉም ነገር መገራት አለበት ብልት ስለሆነ። ስለዚህ ካልተገራ እና ቤተሰብ የሚሰጠው የሚገራበት ነገር ትክክል ስላልሆነ ነው ልጆችን አለመቅጣት፣ ልጆችን በትክክለኛው መንገድ አለመምራት ነው የሚያመጣው ይሄንን ችግር እንጂ ቤተክርስቲያን ልጆችን በጣም ልክ እንደ ጌታ አቅርባ ነው የምታያቸው። ፀጉራቸውን እያሻሸች የምትነግረውን ነገር በጣም ቆጥባ በእነሱ ቁመት ልክ ቁጭ ብላ ነው የምትነግራቸው። ስለዚህ ቤተክርስቲያን ልጆችን ማምጣት ራስን መባረክ ነው በመሰረቱ። ብዙ ቅዱሳን እኮ ቤተሰቦቻቸውን አስባርከዋል። ስለዚህ እኛ ለቤተክርስቲያን የምንሰጠው ቦታ በጣም ሩቅ ስለሆነ እና በራሳችን ልክ ስለምናያት ቤተክርስቲያንን እና ሰዋዊ ነገር በጣም ስለሚበዛበት ነው እንጂ እግዚአብሔር መንፈስ ቅዱስ የሚሰራበት ነው ብሎ ያመነ ሰው ያልተረመ ልጅ እንኳን ካለው እግዚአብሔር ያርመዋል ብሎ ነው የሚያመጣው። ስለዚህ ያንን ሁሉ ትቀበላለች። ከእኛ ክፋት አይበስም መቼም የሕፃናቱ ጩኸት። ስለዚህ የሚረብሹት ነገር አይደለም መታየት ያለበት፣ የሚወርሱትን ነገር ማሰብ ነው። እናም እናት ቤተክርስቲያን ምንም ቦታ የላትም የሚለው ሀሳብ ትክክል አይደለም። በጣም ቦታ አላት። ቅድም እንዳልነው ለክህነት ማይረግ የምታበቃ ናት። ሁለተኛ እንደሚታወቀው ሰንበት ትምህርት ቤት የተቋቋመው እኮ ለሕፃናት ነው እንጂ ለአዋቂዎች አይደለም። ይሄ ማለት ግን አዋቂዎች በሰንበት ትምህርት ቤት አይኑሩ ማለት አይደለም። ሁሉም በማዕከል ተደርገው ሕፃናትንም እየሰበሰበች ታስተምራለች። አሁን እኛ ቤተክርስቲያን የሚደረገው ምንድን ነው?
እንደውም የሚቆርቡ ጻናትን በአንድ ቦታ ሰብስቦ ያ ቃል እግዚአብሔር እንዲሰሙ እየተደረገ ልክ የቁርባን ሰዓት ሲመጣ ከቤተሰቦቻቸው ነጥለውን የሚያቆሟቸው ከዛ ወደ ቁርባን ሰዓት ወደ ቁርባኑ ይወስዷቸዋል ማለት ነው። እንደገና ሰንበት ትምህርት ቤት ያስተምሯቸዋል። በአብነት ትምህርት ቤት ይማራሉ። መጻሕፍትን ያነባሉ። መዝሙር ይዘምራሉ። እግዚአብሔርን ያመሰግናሉ። ይገራሉ። በስነ ምግባር እንዲዋቡ ይደረጋል። ይሄ እኮ ቤተክርስቲያን ቦታ ስላላት ነው። እንግዲህ የትኛውም ቤተክርስቲያን ብንሄድ ቤተክርስቲያኑ ሲታነጽ እኮ የሰንበት ትምህርት ቤት አዳራሽ ይታነጻል። በትንሽ የሚሆን የጎጆ ቤት የሚሆን ዛፍ ስር የሚሆን የሰንበት ትምህርት ቤት ነገር ይኖራል። ያም ማለት ትውልድ የሌለበት ቤተክርስቲያን እኮ አይረባም። ለምን? የሚተካው ነገር ከሌለ ምንም ልጆች እንደሌለው እና ወራሽ እንዳጣ ሰው ማለት ነው። እና በትውፊት የምናወርሰው ነገር ስላለን ለተቀባዩ በጣም ቦታ የምትሰጥ ናት ቤተክርስቲያን። እና ቦታ በጣም ነው ያላት፣ ልጆቿን ማስተማር፣ ቦታ መስጠት። ያንን እንግዲህ ይሄ ማለት አሁን ባለው ሁኔታ እንዲህ እየተደረገ ነው፣ እንዲህ የሚያደርጉ ሰዎች አሉ፣ ብዙ የሚያረጉ ሰዎች ይኖራሉ። ግን ቤተክርስቲያን በፍጹም ለህፃናት የምትሰጠው ቦታ እየተለየ ነው። ስለ ህፃናት ማውራት ጥሩ ነው፣ በመሰረቱ ሀሳቡን ማለት ነው። ቅዱስ ዮሐንስ አፈወርቅ ስለ ህፃናት በተናገረበት አንቀጹ እንደውም የሕዝቅኤልን 44ኛ ምዕራፍ በተረጎመበት ድርሳኑ ነው ስለ እመቤታችን የሚናገረው ማለት ነው። ያንን በዛ ላይ ስለ ህፃናት የተናገረው ነገር አለ። ስለ ህፃናት የተናገረው ምንድን ነው? ህፃናት ቅዱሱ ከተማ ናቸው ይላል። ቅዱሱ ከተማ ናቸው ህፃናት። ያ ቅዱስ ከተማ አምስት በሮች አሉት ይላል እና ልክ ምንድን ነው የሚለው ነብዩ፣ የሰራዊት ጌታ አንድ ጊዜ ገብቶበታልና ታትሞ ይኖራል ይላል አይደል? ወደዛ ከተማ ከገባ በኋላ ከዛው ላይ ይታተማል ይላል። እነዚህ ቅዱስ ከተማ የሆኑ ህፃናት አምስት በሮች አሏቸው። ልክ አምስቱ ህዋሳትን ማሰብ እንችላለን። እነዚህን አምስቱን ህዋሳቶች ለእግዚአብሔር ዕቃ ጦር አድርጎ ትሰራቸዋለች ቤተክርስቲያን። በመጀመሪያ ታጠምቅና ክርስቲያን ታረጋቸዋለች እነዚህን ህፃናት። ከዛ በኋላ በሚስጥረ ስላሴ ታስቧቸዋለች። የሚስጥረ ስላሴን ትምህርት ለመናፍቃን ብቻ አይደለም እኛ የምንማረው፣ የራሳችንን ሰውነት እናስውብበታለን። አምላካችን ማን እንደሆነ እናውቅበታለን። በፍጹም ከሱ ሌላ አማልክት እንዳይኖሩን አድርገን የተዋበ ማንነት እንዲኖረን ታደርገናለች እናት ቤተክርስቲያን። በሚስጥረ ስጋዌ የተዋሃይደውን ጌታችን መድኃኒታችንን ኢየሱስ ክርስቶስን እያሰብን አምላክ ሰው ሆነ፣ ሰው አምላክ ሆነ የሚለውን ቃል ይዘን ማንኛውንም የሚመጣውን ጥያቄ እንመልስበታለን። ስለ ጌታችን እናውቅበታለን፣ እንዋብበታለን። ጌታችን የእኛ እንዲሆን ልክ እንደ አግናጢዎስ እንሆንበታለን። ባሕላውያን ነገሥታት ፊት ቆመን ጌታችን ማን እንደሆነ እንመሰክርበታለን። ይህን በጆሯችን የምንሰማው ቃል እግዚአብሔር የሚያስውበን ሰውነታችንን። ሌላው እንደሚታወቀው በሚስጥረ ጥምቀት የእግዚአብሔር ልጅነትን እናገኝበታለን። እኛ የእግዚአብሔር ልጆች ነን፣ አባት ሆይ ብለን የምንናገርበትን ጸጋ እናገኝበታለን። የእግዚአብሔር ልጅ ነኝ እኔ እንድንል ማንም መጥቶ የዕዳ ደብዳቤ ፈርሙና ስጡን አይለንም። አንድ ጊዜ ይፍቅልናል። በጥምቀት ያገኘነውን ጸጋ ይዘን በነፃነት ነዋሪዎች እንድንሆን ያደርገናል። በህፃነታችን የተቀበልነው ጥምቀት። ስለዚህ ከዕዳ ነፃ የሆነ የነፃነት ስሜት ያለን ሆነ እንድንኖር ያደርገናል። እንደሚታወቀው የዘላለማዊ ህይወት እንድናገኝ እንዳንራ እንዳንጠማ የሚያደርገንን ቅዱስ ስጋውን ክቡር ደሙን በሚስጥረ ቁርባን እንቀበልበታለን። ያኔ ዓለም ከሚራኮትበት ምግብና መጠጥ የተለየ አስተሳሰብ ይዘን በስጋውና በደሙ ነዋሪዎች እንድንሆን ያደርገናል። መብል ለሆድ ነው፣ ሆድም ለመብል ነው። ሁለቱም እግዚአብሔር ያጠፋቸዋል ይላል አይደል ቅዱስ ጳውሎስ። ለመብል የሆነ ሆድ የመብል ለመብል የሆነ ሆድ ሳይሆን ያለን ቅዱስ ስጋውን ክቡር ደሙን የሚቀበል ሆድ ያለን ሆነን ለስጋችን ብዙ
እንዴ ለስጋ ማሰም ሞት ነው ይላል አይደል መጽሐፍ? ያንን በትክክለኛው መንገድ ሰው መቼም ምግብ አይብላ ውሃ አይጠጣ ማለት አይደለም። ምግብ የሰውን ኃይል ያጸና ይላል አይደል መጽሐፍ? የሞኝ ሐሳብ ሳይሆን እኛ ለስጋ የምናስብበት ነገር በልክ ነው፣ ለነፍሳችን ነው። ስለዚህ በሚስጥረ ቁርባን የዘላለማዊ ህይወት ባለቤቶች እንደሆንን እያሰብን የምንኖር እናም ለዚህ ዓለም በጣም ሙት የሆነ ሐሳብ እንዳለን እያሰብን የምንኖር ስለሆንን ማንም እንደ ጠፍ ከብት አይነዳን። ይሄ ተዋህዶ የሰጠን ማንነታችን። ሌላው አምስተኛው በር የተባለው ሚስጥረ ትንሣኤ ሙታን። ስለዚህ እኛ በዚህ ዓለም ላይ ዘላለም ነዋሪ አይደለንም፣ እንሄዳለን፣ ወደምንናፍቀው እንሄዳለን። ብንኖርም ብንሞትም ለእግዚአብሔር ነው እንዳሉት ቅዱሳን ማለት ነው። የምንሄድበትን እንደምናውቅ ይቺ ዓለም ተጠቅልላ የምታልፍ ናት። ጥቂት ጊዜ ነው የምንኖረው፣ ግን ስንኖር መልካም ተግባራችን ሁሉ ሁልጊዜ በእግዚአብሔር ፊት እየተመሰከረ የሚኖር እናም ሁልጊዜ አንድ ነገር ሰርተን ለማለፍ የምንተጋ እንድንሆን የሚያደርገን ትንሣኤ ሙታን አለ ብለን ስለምናምን፣ በዚህ ዓለም ሁሉ ነገር ቀሪና አላፊ ነው ብለን የምናስብ እንድንሆን አድርጋ ትሰራናለች ቤተክርስቲያን። በሕፃንነታችን እነዚህን አምስት የተዋቡ ሚስጥራት ካካፈለችን በኋላ ታትመዋለች። ስለዚህ ማንም በዛ ውስጥ መግባት አይችልም። አንድ ጊዜ ታትሟል፣ ያጎልማሳ ገብቶበታል፣ ሌላ ቦታ አይኖረው። እንደምታየው ዓለም ዛሬ ለጥቃቅን ነገር፣ ለማይረባ ለሚጠፋ ነገር ብዙ ነገሩን አሳልፎ እንደሚሰጥ የታወቀ ነው። ስለዚህ ለምንድን ነው ራሳችን አሳልፈን የምንሰጠው ሲባል እነዚህ አምስት የተዋቡ ማንነታችንን አሳልፈን ስለምንሰጥ አናቀው፣ አልተረዳ ነው፣ ምን እየሆነብን እንደሆነ አልገባ ነው። እና እግዚአብሔር በሕፃንነታችን የሰራንን ነገር አጥብቀን ባለመያዛችን ምክንያት በሩ ወለል ብሎ የተከፈተ ማንም ይገባበታል፣ ማንም ይነክስበታል። የዕዳ ደብዳቤያችንን እንደገና መልሰን እንድንጽፍና እንድንሰጠው ያደርገናል። ስለዚህ እኛ ቅዱሱ ከተማ የሆኑትን ሕፃናት ወደ ቤተ ክርስቲያን እናመጣለን። ቤተ ክርስቲያን በዚህ መንገድ ታስባቸዋለች። እንግዲህ ሕፃናት ወደ ቤተ ክርስቲያን ሲመጡ ልክ እነዚህን አምስቱን መመላለሻ በሮች በጣም ማሰብ ጥሩ ነው። እንደውም እናት ቤተ ክርስቲያን ልጆች ሕፃናትን ምን ታደርጋለች? ሕፃናት የጥበብ መጻሕፍትን እንዲማሩ ታደርጋቸዋለች። ምሳሌን እና መጽሐፈ ሲራክን እያስተማረች እንዲያነቡ እያደረገች ጥበብ እንዲገባቸው ታደርጋቸዋለች። ጥበብ እግዚአብሔር በሰውነታቸው ውስጥ እንዲዋብ ታደርገዋለች። ስለዚህ የሚናገሩት ነገር ብሎ በጥበብ ይሆናል ማለት ነው። ይህን ዓለም የሚሄዱበት ነገር በጥበብ እንዲሆን ያደርጋል። እና ልጆች ማንበብ ከጀመሩ ጊዜ ጀምሮ የእነዚህን የጥበብ መጽሐፍት እንዲማሩና እንዲያውቁ ታደርጋቸዋለች። እንግዲህ ቤተክርስቲያን ንባብ ብቻ አታስተምርም፣ ትርጓሜም ጭምር ነው የምታስተምረው። ትርጓሜውንም ንባቡንም በደንብ አድርገው ሲያጤኑትና ሲያውቁት ምን ያህል ጥበበኞች እንደሚሆኑ አስብ። ስለዚህ እናት ቤተ ክርስቲያን ያስተማረችንን ይህንን የጥበብ እግዚአብሔር በሰውነታችን ውስጥ እንዳይፈጸም ያደርገዋል፣ ወደ እግዚአብሔር ሕፃናት ካልመጡ። እንግዲህ አሁን የምናየውን ማየት ጥሩ ነው እና የእግዚአብሔርን ቃል እንዲሰሙ ጥበብ እግዚአብሔርን እንዲፈጽሙ፣ ሌላው ተግባር እግዚአብሔር እንዲፈጸምባቸው ያደርጋል። ማንኛውንም ሚስጥራት በሰውነታቸው ውስጥ እንዲፈጸም ታደርጋለች እናት ቤተክርስቲያን። እግዚአብሔር የነገረንን ሁሉ ለሕፃናት ትነግራለች፣ ምንም ሳታስቀር። ሕማሙን፣ ሞቱን፣ ጥምቀቱን፣ ትንሣኤ ሙታኑን እንግዲህ ሚስጢር ነው ብላ ያሰበችውን ሁሉ ትነግራቸዋለች ለሕፃናት። እንዴት ቦታ የላትም እንላታለን። ለምን? እነሱ ቅዱሱ ከተማ ናቸው፣ መዝገብ ናቸው። የሕፃናት አይምሮ ንጹህ ወረቀት ነው እንደሚሉት ማለት ነው። እና በጣም ሰፊ ነው። ስለዚህ ተግባር እግዚአብሔርን እንዲለማመዱት እናም የእግዚአብሔርን ነገር በደንብ እንዲረዱት እና ማንኛውም እጃቸው፣ ሰውነታቸው፣ አካላቸው፣ ማንኛውም ነገራቸው፣ ብልታቸው ለእግዚአብሔር የተገዛና
የእግዚአብሔር ነገር ለማድረግ የተዘጋጀ እና የእግዚአብሔር ነገር የሚፈጽሙ እንዲሆኑ ታደርጋቸዋለች፣ ትሰራቸዋለች ቤተክርስቲያን። እዚህ በዚህ መልክ በሮቻቸውን እንዲዘጉ ታደርጋለች። ሌላው ማይዛ ቅዱሳንን እንዲያሸቱ ታደርጋቸዋለች። አሁን ይሄ የዓለም ሐሳብ የዓለም አይምሯችንን የያዘውን የዓለምን ሁኔታ ገና በሰውነታቸው ውስጥ ስላልተዋሃደ ቅዱሳንን የመመልከት እና የቅዱሳንን ማይዛ የማሽተት ጸጋ አላቸው። አፍንጮቻቸው ስል ናቸው፣ ልክ ሳሙኤል የጌታን ቃል እንደሰማው ማለት ነው። ማንም ሰው የማይሰማው ማለት ነው። ያንን ቃል ሰምቶ መቆም መቋቋም የማንችለውን የእግዚአብሔርን ቃል እንዲሰሙ ማይዛ ቅዱሳን እንዲያሸቱ ያደርጋል። ወደ ቤተክርስቲያን ማምጣት። ሌላው የንጽህናን ጣዕም እንዲቀምሱ ታደርጋቸዋለች። በንጽህና የሚገኘውን ጣዕም አሁን ብዙ ሰው ንጽህናውን ለማምጣት ብዙ መስዋዕትነት እንደሚከፍለው ሕፃናት ግን ያንን አይከፍሉም። ንጹህ ስለሆኑ በንጽህና የሚገኘውን ጣዕም እንዲቀምሱ ታደርጋቸዋለች። ይህንን ሁሉ ካረገሽ በኋላ ታትማቸዋለች። እዚህ የጌታን ነገር በደንብ የገባቸው ስለሆኑ የሰራዊት ጌታ እግዚአብሔር አንድ ጊዜ ይገባበታልና ማንም ወደ እነሱ አይቀርብም። አሁን በዚህ መልክ ልጆቻችንን ማስዋብ ይኖርብናል። ክርስቲያኖች እንዲሆኑ ታረጋቸዋለች። እንግዲህ ክርስቲያኖች ማለት የክርስቶስ ተከታዮች እንዲሆኑ ታረጋቸዋለች። የክርስቶስ ተከታዮች እኛ ክርስቶስ አምላካችን ነው፣ ክርስቶስ ጌታችን ነው ብለው እየመሰከሩ በየአደባባዩ ለአንበሳ የተሰጡትን እንደ ሽንኩርት የተቀረደዱትን ብዙ መስዋዕትነት የከፈሉትን ቅዱሳንን ሰማዕታትን እየነገረች ክርስቲያኖች በመሆናቸው የሚኩራሩ ልባቸው ደስ የሚለው ደረቱ እንደ ቀላ ጎረምሳ ከየትም ቦታ እኔ ክርስቲያን ነኝ ብለው የሚመሰክሩ ክርስቲያኖች እንዲሆኑ ታደርጋቸዋለች። የእግዚአብሔር ልጆች ናችሁ ብላ እግዚአብሔር ልጅ እንደሆኑ ትነግራቸዋለች። ማንም የእግዚአብሔር ልጅ አይሆንም፣ የእግዚአብሔር ልጅ ነኝ ብሎ በድፍረት የሚናገር የእግዚአብሔር ልጅ እንዲሆን ታደርገዋለች። የመንግስተ ሰማያት ወራሾች ናችሁ ብላ ትነግራቸዋለች። ሕፃናት ይሄ በሮቻቸው ናቸው። ሌላው ፍቅረ እግዚአብሔር ያላችሁ ናችሁ፣ ለዚህ እግዚአብሔር አምላካችሁን በፍጹም ልባችሁ በፍጹም ነፍሳችሁ ውደዱት ብላ የፍቅር ነገር በሰውነታቸው ውስጥ እንዲዋብ ታደርጋቸዋለች። እንደሚታወቀው ሕግ ሁሉ በእነዚህ ይፈጸማ ይላል አይደል? ባልንጀራህን እንደ ራስ አድርገ ውደድ ብላ ፍቅረ ሰብ ታስተምራቸዋለች። በዚህ የተዋቡ ስለሆነ በፍጹም ሌላ ነገር ከሰውነታቸው ውስጥ መቀላቀል አይችልም። ስለዚህ ሕፃናትን ወደ ቤተ ክርስቲያን ማምጣት ወደ ቅዱሱ ከተማ ማምጣት ነው፣ ቅዱስ ከተማ እንዲሆኑ ማድረግ ነው። ስለዚህ ይህን የምታውቅ ቤተ ክርስቲያን ልጆቿን ሕፃናትም ተቀብላ በዚህ ታትማቸዋለች። ስለዚህ እንዴት ቦታ የላትም እናት ቤተ ክርስቲያን? አስውባ አስጊጣ ከክህነት ማዕረግ አግብታ እኛ እኮ ነን እንደውም ከተመረጡበት ቦታ አውጥተን ወደ ዓለም የምንሰዳቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ በመዋዕለ ሥጋዌው ከሰራቸው ስራዎች አንዱ ሕፃናትን ወደ እርሱ ማምጣቱ ነው። ብዙ ጊዜ ነው ለምሳሌ ብዙ ነገሮች አሉ። በፍጹም ሌሎቹ ከእርሱ ተቃራኒ የሆኑት ለምስ ማየት ይቻላል። ፈሪሳውያን፣ ሰዱቃውያን፣ አይሁዳውያን የምንላቸው እንደውም ሊከሱት የሚፈልጉ የሮም ወታደሮች ጭምር አብዛኞቹ የሚያመጧቸውን ሀሳቦች የማፍረስ እናም ትክክለኛ መንገድ እንዳልሆነ ያንን የቀናውን መንገድ ለማስተካከል መጥቷል እና ቅዱስ ዮሐንስ እኮ መጥምቅ እንዳለው ነው። ጠማማው እንዲቀና ነው ጌታችን የመጣው። ይህ ጠማማ መንገድ ነው ሕፃናትን ወደ ቤተክርስቲያን አታምጡ የሚለው ሀሳብ።
ከቀናው ነገር አንዱ ህፃናትን ወደኔ ይመጡ ዘንድ ፈጽማቸው አትከልክሏቸው የሚለው ትምህርት ነው። ስለዚህ ህፃናትን ወደሱ መጥራትና ማምጣት ህፃናት በእግዚአብሔር እጅ እንዲባረኩ ማድረግ ነው። እግዚአብሔር ልጆችን አያሳድግም እንደማለት ነው። እግዚአብሔር የልጆች አምላክ አይደለም እንደማለት ነው። እግዚአብሔር ልጆችን ጠቢባን አያረግም ብሎ የሚያስብ ሰው የሚያመጣው ሐሳብ ነው። እግዚአብሔር ህፃናትን አይመርጥም የሚሉ ሰዎች የሚያመጡት ሐሳብ ነው እንጂ በፍጹም ህፃናትን ወደ እግዚአብሔር ማምጣት ንጹህ ወረቀት አምጥቶ እግዚአብሔር እንዲጽፍበት ማድረግ ነው። እኛ እንኳን እኮ ንስሐ ከሚያረገን ነገር አንዱ እኮ ወደ አዳማዊነት ነው የሚመልሰን አይደል? ወደ ነበርንበት ነው የሚመልሰን። ስለዚህ በአይምሮ መታደስ ነው የምንለወጥበት፣ ወደ ነበርንበት፣ ወደ ንጹህ ነገር፣ ወደ ህፃንነት ነው የሚመልሰን፣ ንጹህ ወደ መሆን። ስለዚህ ህፃናትን ማምጣት አምላካችን እግዚአብሔር ሰሪ እንደሆነ ማመን ነው። ይሰራል፣ ያከናውንልናል፣ የምንፈልገው ደረጃ ያደርስልናል ብለን የምናስበውን አምላካችንን ስለምናምነው፣ እርሱን ስለሆነ የምናምነው እርሱ ይስራልን ብለን አሳልፈን እንደ መስጠት ነው። ልጆቻችን ለእግዚአብሔር አሳልፈን መስጠት ምንድን ነው? አሁን ምን አይነት ሀሳብ ይመስልሃል? አሁን አንዳንድ ሰው አሁን ለምሳሌ መጀመሪያ መማር አለባቸው ከመጠመቃቸው በፊት ብሎ የሚያስበው ሰው እሱ አላመነም ማለት ነው። እሱ ገና ያላመነ ስለሆነ ነው የወለዳቸው ልጆች ገና እንዲያምኑ የሚተጋው እንጂ ያመነ ሰው እንኳን አይደለም። እኔን ቅዱስ ጴጥሮስ እኮ እንዳለው ነው እግርህን ልጠብ ሲለው አይ አታጥበኝም ብሎ ከተከራከረ በኋላ ከዚህ እድል ፈንታ የለህም ሲለው መላ ሰውነቴን እጠበኝ እንዳለው ነው። እኛ አምላካችንን እናውቀዋለን፣ ምን እንደሚሰራ እናውቃለን። የ22ቱ ፍጥረታት ባለቤት ነው። ሰማይና ምድርን የሰራ ነው። እኛን የሰራ ነው። ካለመኖር ወደ መኖር ያመጣን ነው። ይህ አምላክ እንዴት ህፃናትን መስራት ያቅተዋል? አምነ ነው ለእሱ አሳልፈን መስጠት ነው እንጂ ሁሉን እኮ ለአንተ ሰጥተናል። የእኛ ሀሳብ እኮ ሙት ነው እኮ ነው የሚሉት አባቶቻችን። የእኔ ሀሳብ ሙት ነው፣ ሁሉ ያንተ ነው፣ ሁሉም ስራ ነው ምንለው እኛ እንደ ሀገራችን ገበሬ ነን። አባቶቻችን ገበሬዎቹ ተበድረውም ተለክተውም እናም የልጆቻቸውን ሆድ ቆጥበውም ይሁን ከጎተራ አንድ የሚሸሽጉባት ቦታ የሚሆን አትርፈው ለዘር የምትቀር እህላቸውን ላረሷት ለደከሙበት መሬት አሳልፎ ይሰጧታል። ማንን አምነው ነው ያን የሚያረጉት? እንደውም አንተ ሰነፍ የሞተውን ስንዴ አብቦ አፍርቶ ለእሸት እና ለፍሬ ሲበቃ አትመለከትም ይላል። የሞተው የበሰበሰው ይህንን የሚያደርግ አምላካችን እንደሆነ እናውቃለን። ስለዚህ ልጆቻችንን ከነበሩበት የሚያወጣ የሚሰራ እናም በእናታቸው ማኅፀን ሰርቶ ወልደን እንድንስም እንድናክፋቸው የሚያደርገን እግዚአብሔር የልጆቻችንን አይምሮ የልጆቻችንን ሀሳብ ይቀይርልናል ብለን እናምናለን። ስለዚህ በዛ ምክንያት ህፃናትን ወደ ቤተክርስቲያን እናመጣለን፣ እናጠምቃቸዋለን፣ የእግዚአብሔር ልጆች እንዲሆኑ እንሰጣለን። ስለዚህ እናት ቤተክርስቲያን በዚህ መንገድ ነው ልጆችን የምትቀበሉ። ሰነፍ ወላጅ ነው ልጆቹን መጀመሪያ መማር አለባቸው ምናምን የሚለው ይሄ የዓለም ሐሳብ አለ አይደል? አሁን እኛ የተቀበልነው አስተምህሮ አለ፣ የተለያየ የአስተሳሰብ ልክ እና ያ የአስተሳሰብ ልክ የተማሩ ናቸው አውቀዋል ብለን የምናስባቸው ሰዎች እናት ቤተክርስቲያንን እንደ አላዋቂ የሚቆጥሩ ሰዎች የሚያመጡት ሐሳብ እኛ እናውቃለን። እና ቤተክርስቲያን ታውቃለች ልጆቿን ለምን እንደምትሰጥ። አሁን እኮ በትክክል እያየነው እኮ ነው ዓለም ምን አይነት እንደሆነ። ልጆቻቸው ለማን እየሰጡ እንደሆነ እኮ ይታወቃል። ቀልበው
ልጆቻቸው ከምግብና ከውሃና ከመጠጥ ከመልበስና ከማማር ጥሩ መኪና ከመንዳትና ጥሩ ቤት ከመኖር ሌላ ሐሳብ የሌላቸው በጣም ሰልፊሾች ራስ ወዳዶች 18 ዓመት ሲሞላቸው በር የሚዘጉ ሌላ ቤተሰብ የሌላቸው አድርገው ራሳቸውን የሚቆጥሩ ከመሬት እንኳን የበቀሉ የማይመስሉ የትም ወፍ ዘራሽ የሚመስሉ ልጆች እኮ የተፈጠሩበት ዓለም የራሳቸውን ነገር ብቻ የሚያስቡ እና የሆነ ቦታ ካልደረሱ በቀር ሌላ ሰው የማያስቡ ሲያስቡም የራሳቸውን ክብር የማይነክባቸው እንዲሆን የሚያስቡ ማይሰሙ ማይለሙ ምን የሚሉ ምንም ነገር የማይገባቸው ማለት ነው። የፈለገ ዲግሪ ቢደረድር የፈለገ ነገር እውቀት ቢኖረው ነገር ግን በጣም ሰልፊሽነቱ በዝቶበት የሚኖር ሰው ስንት ሰው አለ መሰለህ? ያ ደግሞ የሚበላው የሚጠጣው የሚለብሰው የሚያምርበት ነገር አልበቃ ብሎት ራቁቱን እኮ መንገድ ላይ የሚሄድ ስንት ሰው አለ? የእኛም ሰው ኢትዮጵያዊ ሆኖ ማለት ነው። የሚደሰትበት ነገር ጠፍቶት ያ ሁሉ በሩ ወለል ብሎ ተከፍቶ የማንም የሰይጣን መጫወቻ ሆኖ የአጋንንት መጫወቻ ሆኖ የሚኖር ስንት ሰው አለ? ይሄ የራስን ትምህርት መናቅ ያመጣው በሽታ። እኛ የራሳችን የሆነ አስተሳሰብ ያለን የራሳችን ፐርስፔክቲቭ ነው ያለን። ያንን አስተሳሰብ ልጆቻችን ላይ ማስረጽ ልጆቻችንን ማትረፍ። ልጆች ገና ለገና አድገው ራሳቸውን አውቀው ይማራሉ ብለን አሳልፈን ለምንሰጣቸው ለሰይጣን ጋሻ ጃግሬዎች እውቀት የሚመስል ሰውን የሚገድል አስተሳሰብ ውስጥ ወስደን እንከታቸዋለን። አሁን ይሄ ማለት እውቀት ጠልናችሁ ብሎ እንዳይታሰብ ማስተካከያ መስጠት ጥሩ ነው። እኛ እውቀት ጠል አይደለን፣ ጥበብን የምናውቅ በጥበብ የምንራመድ አባቶቻችን ደመና ጠቅሰው የሚሄዱ ተቀምጠው የሚሰወሩ የሰሩት የሚከናወንላቸው ድንጋይ ማለዘብ የሚችሉ ሌላ ፍጡራንን መግዛት የሚችሉ የፈለጉትን የሚያደርጉ አክሱምን ተመልከት። አሁን በዛ መኩራራት ምናምን ነው ብሎ ሰው ብዙ ነገር ሊል ይችላል። እኛ በእነሱና በእኛ መካከል የነበረውን የእውቀት ድልድይ በእንትን ቆርጦ የጣለብንን ለመግጠም እስካልጣርን ድረስ የአባቶቻችን ጥበብ በእኛ ውስጥ አይኖርም። እግዚአብሔር ከመንግስቱ እንዳያጎለን ነው። ከዚህ ከጥበብ ያጎደለን አምላክ ከመንግስቱ እንዳያጎለን ተክተን መጸለይ ያለብን ነው የሚመስለኝ። እና የአባቶቻችንን እውቀት የሚጠላና የሚንቅ ትምህርት በሀገራችን ስለሰፋ ልጆቻችንን አሳልፈን እየሰጠን ያለ ነው በዚህ ምክንያት ነው። እንደሚታወቀው ነው እንግዲህ ዘመን ከዘመን እያስታረቀን ብዙ ወንድምና እህቶቻችን ለመሄድ እንዳላለቀሱ ሁሉ አሁን ደግሞ ለመምጣት የሚያለቅሱ ብዙ ሰዎች እንዳየን ልጆቻቸውን ለማስተማር በየገዳማቱ ምናምን ከውጭ ሀገር ልጆቻቸውን አጥተው የሚያስተምሩ ምናምን ብዙ ልጆች ብዙ ሰዎች አይተናል። ይሄ እንግዲህ ጥሩ ነው። ልጆች ላይ መስራት ብቻ ሳይሆን ራስ ወላጅ ላይ መስራትም ያስፈልጋል። ወላጅ ራሱ በትክክል ራሱን እንደ ሕፃን ቆጥሮ ወላጅ በትምህርት መዋብ አለበት። እሱ ያልተማረውን እሱ ማያምነውን ለልጆች አሳልፎ መስጠት እና እኛ እየሄድንበት ያለው ነገር ትንሽ ከፋ ያለ ነው። የማቴዎስ ወንጌል ምዕራፍ 19 ቁጥር 14 ላይ ያለ ቃል ነው። ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው። የተናገረው ጌታችን ነው ትምህርቱን ያስተማረው። እንግዲህ የነበሩት ፈሪሳውያን፣ ሰዱቃውያን እና አይሁዳውያን በዙሪያው እየመጡ የሚናገሯቸውንና እያንዳንዱን ነገር ለራሳቸው ጥቅም የሚያደርጓቸው ነገሮች ነበሩ። እናም ወደ ጌታ ሲመጡ ሕፃናትን ይረብሻሉ፣ ይበጠብጣሉ በሚል ሀሳብ ብቻ አይደለም። ሕፃናትን አታምጧቸው ቢልም ሊከሱት ነው። አሁን የመክሰሻ መንገድ ነው። እንደገና ደግሞ
ህፃናት ይረብሻሉም ብሎ የሚያስቡ ሰዎች ናቸው። ለካውን ቀድም ቤተክርስቲያን ህፃናት ለቤተክርስቲያን ቤተክርስቲያን ለህፃናት ቦታ የላትም የሚሉ አካላትን ማለት ናቸው እነዛ። ስለዚህ ወደ ጌታ የመጡት 200 ህፃናት ናቸው። እነዚህ ከ200 የማይበልጡ ናቸው ይላል መጽሐፉ። እነዚህ ህፃናትን ወደሱ ከመጡ በኋላ ባረካቸው፣ ጸጉራቸውን ያሻሸን ይባረካቸው። እና የቤተ ክርስቲያን ስለ አግናጢዮስ ነው በጣም በአግናጢዮስ ሙጡ ለአንበሳ ይባላል። ለአንበሳ የተሰጠውን አግናጢዮስን ነው ቤተ ክርስቲያን በጣም ጎላ አርጋ ምትነግረን። ከ72 አርዳት መካከል የነበሩም ነበሩ። በኋላም በሊቃውን ደረጃ የነበሩ ቅዱሳን አሉ። እነዚህ ህፃናት በጌታ ተባርከው ነው። ስለዚህ ህፃናትን ወደ ቤተ ክርስቲያን ማምጣት በጌታ እጅ መባረክ ነው። እንደሚታወቀው ነው አይኑም ሰውነቱም ከዚች ቤት ነው ይላል። አረ ልክ እንደ ሰጎን እንቁላል ነው እንላለን። እንደውም እግዚአብሔር አይን አረ ወደ ቤተ ክርስቲያን ያለው አይኑ በፍጹም የማይወዝንባት ነው። ለእሷ ሎላዊ ትጉ ነው። ስለዚህ አይኖቹ ከዚህ ስለሆኑ ህፃናትን ይባርካቸዋል። ስለዚህ ያዘጋጃቸዋል ለእግዚአብሔር መንግስት ማለት ነው። ስለዚህ በዚህ መንገድ ነው ህፃናትን ወደ እርሱ የመጡበት ምክንያት። የጌታ እጅ ያረፈባቸው ህፃናት በቤተ ክርስቲያን የሚታወቁ ታላላቅ ሰዎች ሆነዋል። ለምሳሌ አግናጢዮስን መመልከት ይቻላል። በሰማዕትነት ያረፈው ከአንበሳ ጋር እንዲታገል የተጣለው ማለት ነው። እውነት ተናጋሪ እና ልቡ ለእግዚአብሔር ራሱን አሳልፎ የሰጠ እውነት ተናጋሪ ነበር አግናጢዮስ። ይህ ህፃን የተገኘው በጌታ ስር ከነበሩት ህፃናት መካከል። ታዲያ እነሱ ቅዱሱ ከተማ ናቸው። የምንጠራቸው በጣም ብዙ ቅዱሳን አሉ በዚህ በህፃንነታቸው ከተባረኩት ውስጥ ማለት ነው። እና እነዚህ ህፃናት ሰውነታቸው ክፍት ነው። እንደኛ የዓለም ኩታንኩት ሀሳብ የለባቸው። ስለዚህ በእያንዳንዱ ህዋሳታቸው ልክ የእግዚአብሔርን ቃል ማቅመስ ያስፈልጋል እንዲዋቡበት። ከዛ በኋላ የገባው ቃል እግዚአብሔር አንድ ጊዜ የሰራዊት ጌታ ይገባበታልና ተዘክቶ ታትሞ ይኖር። እኛ በህፃንነት ወራቶቻችን ወላጆቻችን ወይም ደግሞ አሳዳጊዎቻችን እኛን ኦርቶዶክሳዊ ህፃን እንድንሆን እና እነሱ ያንን ተረድተውት ነው ወይ የሚለውን እና ወላጆች ምን መሆን አለባቸው የሚለውን ብናየው ጥሩ ነው። እንግዲህ ለቤተሰቦቻችን በጣም ክብር ምስጋና ይግባቸው በዚች ሃይማኖት እንድንቆይ ያደረጉንና ፍጻሜያችንን እግዚአብሔር አምላክ እንዲያሳምርልንና በፍጹም ከዚች አሳሰብ ወጥተን እንዳናይ አምላከ ቅዱሳን እግዚአብሔር ይጠብቀን፣ አንደበታችንን ከክፉ ከልክልልን ብለን እና ጠባቂ መላእክት አኑርልን አንደበታችን ብለን እንደምንለምነው ያለ ነው። ሁልጊዜ ከዚች ሃይማኖት እንዳንወጣ በዙሪያችን ቅዱሳን መላእክት እንዲሰፍሩ መለመን የተገባ ነው። ወላጆቻችንን ማየት ጥሩ ነው። እንግዲህ ወላጆች አይወቀሱም። እነሱን ከፍ ብሎ መውቀስም ትንሽ ይከፋል። ግን ወላጆቻችን እነሆ በአመፅ አጸነስኩ እናቴን በኃጢአት ወለደችኝ ይላል ነቢየ እግዚአብሔር ዳዊት። በማወቅም ይሁን ባለማወቅ እንደገናም በሌላ ዓለም ተጽዕኖ ምክንያት በእኛና በአባቶቻችን መካከል ትልቅ የእውቀት ጋፕ ተፈጥሯል። አሁን አይመስለንም እንጂ በክርስትና መቆየታችን ራሱ የእግዚአብሔር ቸርነት ነው። በተዋሕዶ እምነት መቆየታችን የእግዚአብሔር ቸርነት ባይጨመርበት ኖሮ እና እንደሚወርድብን ጦርና እንደሚዘመትብን ዘመቻ ስናየው በፍጹም በቃ ኦርቶዶክሳዊነት ከኢትዮጵያ ምድር ጠፍታ ማየት ነው የሚያስ እንትኑን ስናየው አካሄዱ ሲታይ። ግን አምላከ ቅዱሳን እግዚአብሔር ረድቶን ኦርቶዶክሳዊነታችንን ጠብቀን እንድንኖር አድርጎናል። በምንም መልኩ ይሁን ማለት ነው እኛም ለወላጆቻችን አስቸጋሪዎች ነን። ወላጆቻችን ደግሞ የሚሰጣቸውን ነገር በትክክለኛው መንገድ የሚጠብቁ አይደሉም።
ያው ቤተክርስቲያን ምናየውም ነገር እሱ ነው ትልቁ ፈተና። ግን ኦርቶዶክሳዊ ወላጅ ምን አይነት መሆን አለበት ሚለውን እናይ ጥሩ ነው። ይሄ ምንድነው? ሰውነታችንን ማስተካከያ መንገድ ነው። ራሳችንን ማስተካከል አለብን። አሁን ልጆች የእግዚአብሔር ስጦታ ናቸው ብለናል። የእግዚአብሔር ስጦታ ናቸው ልጆች፣ እንደገና የእግዚአብሔር አደራ ናቸው። በእግዚአብሔር የምንቀበለው ነው። ስጦታ ከእግዚአብሔር የተቀበልነው ነው። ያ በአደራ መልክ የሚቀመጥ ነገር ነው። ስለዚህ ወላጆች የተሰጣቸውን አደራ እንዴት አድርገው መወጣት አለባቸው ሲባል ራሳቸውን ኦርቶዶክሳዊ የተዋህዶ ልጅ አድርጎ በመገኘት ነው። በመጀመሪያ አንድ ኦርቶዶክሳዊ ተዋህዶ ሰው ሊኖረው የሚገባውን የእውቀት ልክ ሊኖራቸው ያስፈልጋል ለልጆቻቸው የሚሰጡት። አሁን የእውቀት ልካችን በጣም ሩቅ ስለሆነ ስናመጣ በራሳችን አስተሳሰብ ነው የምናመጣው፣ ልጆቻችን ወደ ቤተክርስቲያን የምናመጣው። እንደውም ካመጣን በኋላ ልክ እንደ ወደ ጌታ የመጡትን ህፃናት እንደሚከለክሉት ልንከለክል እንችላለን። ቅድም እንዳልነው ማለት ነው። አሁን ውጭ ሀገር እህት ወንድሞቻችን የሚያደርጉት አለ አይደለ? ልጆቹን መጫወቻ ቦታ አድርገው እነሱ ቅዳሴ ሊቀድሱ ይገባሉ። ሰዓታቱን ያደርሳሉ፣ ቅዳሴ ያስቀድሳሉ፣ ኪዳን አድርሰው አስቀድሰው ቆርበው ምን ብለውም ወደ ልጆቻቸው ይመጣሉ። ልጆቻቸው ዕጣኑ ሳይሸታቸው ቃለ እግዚአብሔር ሳይሰሙ እዛ ዓለም የሚሰጣቸውን ኩታንኩት ሲሰሩና ምን ሲሉ ልጆቻቸውን ይወስዳሉ። ከዛ ልጆቻቸውን ቤተክርስቲያን አድርሰው እንደመጡ አድርገው ሊያስቡ ይችላሉ። ይሄ ትክክለኛ ነገር አይደለም። እንደውም አቡነ ጎርጎሪዎስ ካል የሸዋው አገረ ስብከት ሊቀ ጳጳስ የነበሩት ልጆቻችሁን ወደ ቤተክርስቲያን ውሰዷቸው፣ ዕጣኑንም ያሽትሱት፣ ስትሳለሙ ይሳለሙ፣ የመስቀሉንም ነገር ይሳለሙት፣ መጻሕፍት ሲነበብ ይስሙ፣ የመጽሐፉንም ከበር ይሳሙት፣ እንደገና ደጀ ሰላም ስትገቡ ይግቡ፣ በደጀ ሰላም የሚመጣውን ነገር ይቀበሉ ይላሉ፣ ይብሉ ይጠጡ ይላሉ። እና እናት ቤተክርስቲያን ልክ ልጆቻችንን ከደጃፉ አንስተን እስከ ደጀ ሰላሙ ድረስ እንድንወስዳቸው ነው የምትነግረን እንጂ ልጆችን አንጥተን ሌላ ቦታ እኛ ደግሞ ወደ ቤተ መቅደስ እንድንገባ አይደለም። እንግዲህ የእግዚአብሔር ነገር በሰውነታችን ልክ ነው የሚገባው፣ በሁሉም ሕዋሳቶቻችን ልክ። በዚህ መንገድ እንዲሰሩ አድርገው ወላጆች ወደ ቤተ መቅደስ ካልወሰዷቸው ልጆቻቸውን በትክክለኛው መንገድ ልጆቻቸውን የእግዚአብሔር ልጅ ማድረግ አይችሉም። ስለዚህ ወላጆች ሁልጊዜ አርያ መሆን አለባቸው። የሚያደርጓቸውን ነጠላ አጣጣላቸውን፣ አሰጋገዳቸውን፣ ሲሳለሙ ለካህናት የሚሰጡትን ቦታ፣ ድምፃቸውን፣ ቃለ እግዚአብሔርን የሚያወጡበት መንገድ፣ ይህንን ሁሉ ለልጆቻቸው ማሳየት አለባቸው። እንግዲህ ማንም ወላጅ ቢጠየቅ ልጆቹን ከእግዚአብሔር ይጉደሉብኝ ብሎ አያስብ። እንግዲህ ልጆቻችንን የምናመጣው ከስጋዊ ህመም ለማዳን ብቻ አይደለም፣ ነፍሳቸውን ለማከም ጭምር። እንግዲህ ብዙ ጊዜ ወላጆች የሚያስቡት ነገር አለ። እንደሚታወቀው ወላጆች እንደው ቅዱስ ዮሐንስ አፈወርቅ ያለውን ቃል መናገር ጥሩ ነው። ብዙ ጊዜ ወላጆች ልጆቻቸውን የሚመግቡትን ነገር ነው የሚያስቡት። አሁን በቤተክርስቲያን ማየት ይቻላል። አሁን ቤተክርስቲያን የሚበሉትን የሚጠጡትን የሆነ ነገር ምናምን ይዘው ነው የሚመጡት እና ልጆቹ ሲሰጣቸው ነው ጸጥ የሚሉት እንደ እንስሳ ማለት ነው። የሚነገራቸውን ቃል በፍጹም አይሰሙም እና መመገባቸውና ማጠጣታቸውን ነው የሚያዩት። ጥጦ ይሰጧቸዋል፣ የሚሰጡት የሚበሉትን ምግብ ይሰጧቸዋል። አሁን ደግሞ ሌላ ምግብ አለ፣ ስልክ ይሰጧቸዋል። እና ልጆቹን በምግብ ማሳደግ የሚመስላቸው ሰው አለ። እኛ ሰው ማለት ከስጋና ከነፍስ የተገኘ ነው። ስጋ ነፍስ ያለው ነው። ስጋ ብቻ ያለው አይደለም፣ ነፍስም ያለው ነው። ነፍስ ደግሞ የምታድግ ናት፣ አዋቂ ጠንቃቂ ናት። ሁልጊዜ ልትመገብ የሚገባት ነገር አለ። ቃል እግዚአብሔር ካልተመገበች፣ ቃል እግዚአብሔር ከሌላት ሁልጊዜ ደግሞ ስጋና ነፍስ
ጦርነት ውስጥ ናቸው ይላል ቅዱስ ጳውሎስ። ስጋ በመንፈስ ላይ መንፈስም በስጋ ላይ ይቀናናሉ ያለው እሱን ነው። ስለዚህ ነፍሳችን በየተዋበ ማንነትና ዕውቀት ካልገባትና ያንን ነገር በትክክለኛው መንገድ ካልተረዳችውና በዕውቀት ካልተዋበች ስጋችን ይሰለጥንብናል። ስለዚህ ቅዱስ ዮሐንስ አፈወርቅ ምን ይላል መሰለ? ትል የሚበላትን ስጋ አትንከባከባት ይላል። ትል ነው የሚበላት ስጋችንን፣ ትል የሚበላት ናት። የማትሞተው ነፍሳችንን ነው የምንከባከብ። ልጆቻችን የማይሞት ነፍስ ያላቸው መሆኑን ማሰብና ለማይሞተው መስራት ጥሩ ነው። እና እየተጋን ያለ ነው ትል ለሚበላው ስጋ ነው፣ በስብሶ ለሚቀረው፣ ያውም ደግሞ ራሳችን ላይ ሊሰለጥንብን ለሚችል ነገር ማለት ነው። የቀለብነው ልጅ እኮ ኮርማ ነው፣ በቃ የሚዋጋ እና በትክክል ለነፍስ አዳሪ የሆነ ልጅ አድርጎ ማሳደግን ወላጆች ሊያሳዩ ይገባል። እነሱ አርአያ መሆን አለባቸው። ሲመገቡ እጆቻቸው የተቆጠበ ወደ አፋቸው የሚያስገቡትን የቆጠቡ ለምግብ አዳሪዎች ማለመሆናቸው ማሳየት አለባቸው። ጠረጴዛ ላይ የሚቀርበውን ትሪ እንዴት መመገብ እንዳለባቸው እናት ቤተክርስቲያን ታሳያለች፣ ትነግረናለች። ስለዚህ የኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልጆች አመጋገባቸው እንኳን ምን አይነት እንደሆነ ወላጆች በአርአያነት ለልጆቻቸው ማሳየት አለባቸው። እስኪ አስቡ፣ የእጁ መዳፍ ሙሉ ወጥ ነክቶ ከራሱ ጋር እየተሻማ የሚበላ ወላጅ ልጁ ምን ሊሆን ይችላል? እንደሚታወቀው ከመምህሩ ደቀ መዝሙሩ ነው ይበልጠው ይባላል። ልጁ በልጦት ቁጭ ነው የሚለው። በሁለት እጆቹ በልቶ በሁለት ጉንጮቹ በልቶ የማይጠገብ ልጅ ሊወልድ ነው ሰውየው ማለት ነው። እኛ ጣቶቻችን እንኳን ሲነኩ በልክ ነው ምን በላው፣ በአንድ ጉንጫችን ነው። አፋችንን ከፍተን አንበላው፣ ቁጥብ ነን። ያ ደግሞ ለምግብ አዳሪዎች አለመሆናችንን የሚያሳየን። ስለዚህ በቁጥብ በሆነ አመጋገባችን አርአያ ሆነ ለልጆቻችን ማሳየት አለብን። ይሄ እንግዲህ ተራው የስነ ምግባር ህግ ነው በቤተክርስቲያን። ሌላው ቤተክርስቲያን ውስጥ የሚደረጉት ማንኛውንም ነገር የምናደርጋቸውን በጠቅላላ ለልጆቻችን አርአያ መሆናችንን ማሳየት አለብን። ቤተክርስቲያን ስንጣላ፣ ስንጨቃጨቅ፣ ሁልጊዜ ሰው ስናማ፣ ሁልጊዜ የሰው ስም ስናነሳ፣ አባቶቻችን ካህናትን ስንንቅ፣ ስለ ካህናት ቦታ ሳንሰጥ ስንቀር፣ ልጆቻችን ፍጹም እኛ የምንፈልገውን ይሆናሉ ብሎ ማሰብ ሞኝነት። በጣም ብዙ ሰው እንደጠፋ ነው የምነግርህ በዚህ ምክንያት። እና ሁሉም እዚህ ቤተክርስቲያን ማየት ትችላለህ። አብሶ ቤተክርስቲያን ተመርጦ ለቤተክርስቲያን ስራ የተመረጠ ወላጅ ምናምን እዛ ቤተክርስቲያን ሲጨቃጨቅበት የነበረውን ነገር እንዳለ ቤተክርስቲያን ቤቱ ይዞት ይመጣና ሲጨቃጨቅ ለልጆቹ አይጠነቅቅም። ከዛ ቤተክርስቲያን የጭቅጭቅ ቤት ናት ብሎ እንዲያስብ ያደርገዋል። ስለዚህ በፍጹም ወደ ቤተክርስቲያን ሄደ። እንደሚታወቀው ደግሞ ሰይጣን አጉልቶ የሚያሳየን ነገር አለ አይደለ? ቤተክርስቲያን እከሌ እንዲያረገ እከሌ እንዲያረገ እንዲሆነ እንደዚህ ተፈጠረ ምናምን የሚለው ነገር በጣም ጎልቶ ቤት ውስጥ መወያያ ርዕስ ሊሆን ይችላል። ባልና ሚስት ሲወያዩ ልጆቹ ይሰማሉ። ስለዚህ ሰይጣን ደግሞ ሊያቀብላቸው የሚፈልገው እዛ ስለተደረገው ነገር ሳይሆን ዋናው ቤተ ክርስቲያን ውስጥ መደረጉን እንዲሰሙ ያደርጋቸዋል ልጆቹን ማለት ነው። ስለዚህ ልጆቹ ከቤተ ክርስቲያን እንዲቀሩ እድል ይፈጥራል። ስለዚህ ያቆሽሽባቸዋል፣ ያን ቅዱሱን ስፍራቸውን ያቆሽሽባቸዋል። ስለዚህ እኛ አርአያ መሆን አለብን። ሁሉ ነገራችን ቁጥብ መሆን አለበት። እንደሚታወቀው ንግግራችሁ በጨው እንደተቀመመ ይሁን ይላል አይደል? አባት ወላጅ ንግግሩ የተቆጠበ መሆን አለበት። ሁሌ ቃል እግዚአብሔር ያለበት፣ ሁሌ እግዚአብሔር ነገር የሚነገርበት፣ ሁሌ በጥበብ የተሞላ ሲሆን ልጆቹን ይሰራቸዋል። ለልጆቹ እኮ አይደል፣ ለሌላም ሰው ለሚስቱ
እሱን ብለው ለሚመጡ ሰዎች የሚናገረው ነገር ልጆቹን እየሳላቸው ይሄዳል። ስለዚህ ክርስቲያን ወላጅ ንግግሩ በጨው የተቀመመ ነው። ለምን? ጨው ነው እሱ፣ አጣፋጭ። ይህንን አለ። ሌላው ወላጆቻችን በጣም በሚገርም ሁኔታ ራሳቸውን የገዙ መሆን አለባቸው። የመንፈስ ፍሬ የሚታይባቸው መሆን አለባቸው። ያኔ ልጆቻቸውን ይሰሯቸዋል። ልጆቻቸው ወደዱም ጠሉም የመንፈስ ፍሬ የሚታይባቸው ልጆች ይሆናሉ። ከየት ያመጡትን ዋልጌ አባት ያለው ልጅ እንዴት ከየት ያመጣውን? ስለዚህ በትክክል የመንፈስ ፍሬ የሚታይበት ልጅ እንዲሆን የሚፈልግ ወላጅ ራሱ የመንፈስ ፍሬ የሚታይበት መሆን አለበት። ራሱን የገዛ ቁጥ የሚያረጋቸውን ነገሮች በትክክል አውቆ የሚያረግ እግሩን የሚጠብቅ አንደበቱን፣ ሰውነቱን፣ አይኑን፣ ጆሮውን የሚጠብቅ መሆን አለበት። ይሄ ማለት ወላጅ ሲባል አባት ብቻ አይደለም፣ እናትም ጭምር ራሷን የምትቆጥብ መሆን አለባት። ያኔ ልጆች የመንፈስ ፍሬ የሚታይባቸው ይሆናሉ፣ እኛ የሰጠናቸውን ስለሆነ። እንግዲህ ያው እንደሚታወቀው ብዙ ጊዜ ለልጆች ብዙ ጥንቃቄ አይደረግም። ልጆቻችንን ስንዋሽ ያዩናል፣ ስንቆጣ ያዩናል፣ ስንጣላ ያዩናል። እርቅ የሚባል ነገር ሳናውቅ ስንቀር በጣም ጨካኝ ሆነን ማለት ነው። እርቅ የማናቅ ሆነን ሁልጊዜ ጥል ብቻ። እንግዲህ ዓለም ደግሞ የሚሰጠን ነገር አለ አይደለ? ዓለም እኮ ኮንፍሊክት ሪሶሉሽን ምናምን ምናምን ብሎ ደግሞ ልጆች ትምህርት ቤት የሚማሩት ነገር አለ። ጥልን እንዴት መፍታት እንዳለባቸው ምናምን ይማራሉ። እኛ እናት ቤተ ክርስቲያን ለቁጣችሁ ፈንታ አትስጡ፣ ቶሎ እርቅ ፈጽሙ፣ አምላካችሁ እንዲታረቃችሁ እንኳን ሌላ የበደላችሁን ሳይሆን ያልበደላችሁን ሄዳችሁ ይቅርታ ጠይቁ ነው ቤተክርስቲያን የምታስተምረን። የበደለንን ይቅርታ እንጠይቃለን። የበደለንማ የበደልነው ከሆነማ መቼም በድለናል፣ መቼም ፍርድም ሕግም ይፈርድልናል። ያልበደለንን እንኳን ሄደን ይቅርታ ጠይቁ ነው ቤተክርስቲያን የምታስተምረን። ያንን ካላደረጋችሁ አቡነ ዘበሰማያት እንዳደግሙ ነው የምትለን ቤተክርስቲያን። እኛ ግን ፍጹም እርቅ ማያቅ ጨካኝ ስንሆን፣ ሐሰታችን የተዋበ ሲሆን ልጆቻችን እንዴት እኛ የምናመልከውን አምላክ ያዩታል? ሐሰት እንኳን አልፎ ብንናገር ያንን ሐሰት ያለማስተባበል የእውነት ነገር አድርገን መናገር አለብን። ይቅርታ ይህንን የተናገርኩት በዚህ ምክንያት ይሄ ሐሰት ነው እውነት አይደለም ብሎ በድፍረት መናገር ያስፈልጋል ልጆቻችን ፊት። ለምን? ልጆቻችን ያስወቅሱናል፣ ነገ የእጃችን እናገኛል። እንደውም ቅዱስ ዮሐንስ አፈወርቅ ይላል በሲኦል ይከሱናል ልጆቻችን። የት አስተምሮኝ የት አሳይቶኝ ነው የሚሉት። ስለዚህ ልጆቻችን የሚከሱን ናቸው። እንዳንከሰስ ሐሰትም ስንናገር የምናረጋቸውን ነገሮች በጥንቃቄ ማድረግ ያስፈልገናል። ሌላው ታማኝ መሆን አለብን። ለልጆቻችን ታማኝ መሆን አለብን። አሁን ስለ ስጦታ ስለ መስጠት ምናምን ነው እንግዲህ የሚወራው። እንደምታውቀው መጫወቻ ቦታ ወስድሻለሁ ብሎ አለመውሰድ፣ አሁን የሆነ ውጠን እና ይሄ ታማኝነቱን እያጎደለው እያጎደለው ይመጣ ይለናል አለም የሚነግረን እሱ ነዋል። እኛ እኮ እልም ያለ ቀጣፊዎች ሆነን ለልጆቻችን ያን ቅጥፍና እናሳይበታል። ግጥም አድርገን ስንዋሽ ያያሉ፣ ስንክድ ያያሉ። ታዲያ ልጆቻችን እንዴት እኛን አርያ ሊያደርጉን ይችላሉ? እንዴት ክርስቲያኖች ሊሆኑ ይችላሉ? እንዴት የተዋህዶ ልጅ ሊሆኑ ይችላሉ? በፍጹም እኛ ባሌንበት መንገድ ነው መሄድ የሚፈልጉት። እንደ ጎረቤት እንኳን ላያዩን ይችላሉ። አመለካከታችንማ በጣም የሚጠሉት ሊሆን ይችላል። ምን እነሱ ቤተክርስቲያን ሄደው ምን አመጡ ሊሉን ይችላሉ። ስለዚህ መጨረሻ ደግሞ እንቀጣበታለን። እንግዲህ በመጻሕፍት እንደግፈው አይደል ሐሳቡን።
ልጆችን መገሰጽና መቅጣት ይገባል። ወላጅ ልጆቹን መገሰጽ መቅጣት አለበት። ምሳሌ ላይ የተናገረውን ነብይ እግዚአብሔር ሰሎሞን ጠቢቡ የተናገረውን ማስተዋስ ጥሩ ነው። ምን ይላል መሰለ? ምሳሌ 13 ቁጥር 24 ላይ ልጁን የማይቀጣ ልጁን አይወደውም ይላል። ልጁን የሚወድ ሰው አይደለም ልጁን የማይቀጣው ይላል። ምን ይላል ቃሉ መሰለ? ምሳሌ 13 ቁጥር 24 ላይ ነው። በበትር ከመምታት የሚፈራ ሰው ልጁን ይጠላል ይላል። ልጁን የማይቀጣ በበትር የማይቀጣው ልጁን ይጠላዋል። ልጁን የሚወድ ግን ተክቶ ይገስጸዋል፣ ተክቶ ይቀጣዋል። ተክቶ እያንዳንዱ እርምጃውን መክታት አለበት። ልክ እንደ ኢዮብ ልጆቹን አልገረፋቸው፣ ግን ቀን በቀን የልጆቹን ነገር ይጠይቃል። ቀን በቀን እንግዲህ እግዚአብሔር በሕገ ልቦና ያለ ነውና መጻሕፍት አልነገሩንም እንጂ ኢዮብ ልጆቹን የሚቀጣ ጠቢብ ነበር ማለት ነው፣ ስለሚወዳቸው። ስለለምን በፍጹም ከእግዚአብሔር ጋር ያላቸው ነገር እንዳይቋረጥ ስለሚፈልግ። ልጆችን በበትር መምታት ልጆቹን የሚወድ ሰው የሚያደርገው ነገር ነው። ስለዚህ ዓለም የሚሰጠን ሰምተን እንግዲህ ውጭ ያሉ ወንድሞቻችን እግዚአብሔር ይሁናቸው ፖሊስ ጠርቶ የሚያስይዝ ልጅ ባለበት ዓለም ውስጥ ልጆችን በበትር መምታት ከባድ እንደሆነ ሁሉም ሰው የሚረዳው ነው። ነገር ግን ጥሩ ንግግር፣ ቁጣ ራሱ በትር ነው። ልጆችን መቆጣት፣ ልጆችን መቅጣት፣ ከሚወዱት ነገር መከልከል ልጆችን በመልካም መንገድ መምራት ነው። ስለዚህ የሚወድ ሰው የሚያደርገው ነው። ወላጆች ልጆቻቸውን ከመቅጣት ቸል ማለት የለባቸው። ሌላው ጠቢበ እግዚአብሔር ሰሎሞን በምሳሌ ምዕራፍ 23 ቁጥር 13 ላይ ሕፃናትን ከመቅጣት ቸል አትበል፣ በበትር ብትመታው አይሞትምና፣ በበትር ብትመታው አይሞትምና፣ በበትር ትመተዋለህ ነፍሱንም ትታደጋታለህ ይላል። አሁን ዋናው ስራችን ነፍስን መታደግ። እናት ቤተክርስቲያን የነፍስ ባለቤት፣ ነፍሳቸውን የሚያተርፉ ልጆች ማግኘት ነው ዋናው ተግባሩ። ስለዚህ ነፍሱን እንድንታደገው አድርገን መቅጣት ያስፈልጋል፣ በበትር መምታት። ያ ማለት እንግዲህ ልጆቻችሁን አቢውዝ አርጉ ምናምን ማለት አይደለም። እንደ ድሮ እናንተ እንደታጠናችሁ ትጠኗቸው እያለን አይደለም። ልጆችን በትክክለኛው መንገድ መቅጣት፣ ጥሩ ፊት ማሳየት መልካም ነው። እንግዲህ ጥሩ ፊት ዱላ ነው። የሚቆጣ ፊት ያየ ልጅ ራሱን ያስተካክላል። አባት እናት ለልጆች አዋቂ፣ ሁሉን አድራጊ፣ ንጉሳቸው፣ የሁሉ ነገር መሪያቸው፣ ሁሉን የሚያሸንፉ ድል የሚያደርጉ አድርገው ስለሚያስቡ ፊትን ኮስተር አድርጎ ቁጡ ሆኖ ለሕፃናት ማሳየት ልጆችን በመልካም መንገድ መምራት ነው። ነፍሳቸውን መታደግ ነው። ስራችን ነፍስ መታደግ ነው። ነፍሳቸውን መታደግ እንችላለን እና ሕፃናትን ወደ ቤተ ክርስቲያን ማምጣት የወላጆች ድርሻ ነው። ወላጆች ልጆቻቸውን ወደ ቤተ ክርስቲያን ያመጣሉ። አንደኛ ራሳቸው ይባረኩበታል፣ ሁለተኛ ደግሞ ልጆቻቸው እግዚአብሔር ልጆች እንዲሆኑና ልክ ልጆቻችን በሲኦል እንደሚያስቀጡን ሁሉ በመንግስተ ሰማያት እንድንባረክ ያደርጉናል። ስለዚህ በልጆቻቸው ምክንያት የተባረኩ ብዙ ቅዱሳን እናውቃለን። በማኅፀን ሳሉ ቤታቸውን የሞሉ እግዚአብሔር እንዲቀርብ ቤታቸው ያደረጉ በጣም ብዙ ቅዱሳን እናውቃለን። ስለዚህ ልጆችን ወደ ቤተ ክርስቲያን ማምጣት ራስን ማስባረክ ነው። ስለዚህ ልጆቻችንን ወደ እግዚአብሔር ቤት ማገስገስ አለብን የሚል ሀሳብ ነው። አሁን በጣም እንደው ከፍ አድርገን የራሳችንን ነገር አጉልተን የምንናገር ስለሚመስል እንጂ
እውነቱ ያለው እኛ ጋር ነው። እውነቱ ያለው እኛ ጋር መሆኑን የምናቀው ዓለምን በትክክለኛው አይን ስንከፍተን ስናይ ነው። ትኩር ብለን ስናያት እንደው መጽሐፍ ምንድን ነው የሚለው? የጥፋት ርኩሰት በተቀደሰ ስፍራ ባየ ጊዜ አንባቢው ያስተውል ይላል አይደል? አሁን አንባቢው ያስተውል ማለት በትክክለኛው መንገድ ሁሉንም ነገር ለማየት መሞከር ነው። እስኪ አሁን እኛ የተቀደሰ ስፍራ ነን፣ ቅዱሱ ስፍራ ላይ ምን እየተሰራ እንደሆነ ማሰብ ነው። ልጆቻችን የት ነው ያሉት? ምን እያረጉ? ታዲያ የትኛው ነው ትክክል? እኛ ነን ትክክል ወይስ እነሱ ናቸው? ልጆቻቸው ድራጊስት ናቸው። እንደሚታወቀው ልጆቻቸው ሰውነታቸው ላይ ታቶ እየተሰሩ ነው። ልጆቻቸው ራሳቸው ላጋንንት መስዋዕት እየሰዉ ነው። ዓለም የምትሰጠው መንገድ ያንን ነው። አሁን ይሄ ማለት ዓለም የት እየደረሰች እንደሆነ ማየት ይቻላል። ጨካኞች፣ የማይራሩ ብዙ ሰዎችን ማየት እንደ እንስሳ የእንስሳ ሕግ የሚከተሉ የሚመስሉን በጣም ብዙ ሰዎች አሉ። ፍጹም ፍቅረ ቢጽ የሚባል ነገር የሌላቸው በእነሱ መንገድ ላይ ማንንም ማቆም የማይፈልጉ ዓለምን ማየት ይቻላል። አጉልተን እንየው እስኪ። በተቀደሰ ስፍራ የምናየውን ነገር ማየት ይቻላል። የሰው ሰውነት የተቀደሰ ነው አይደል? እንግዲህ በክርስትና አስተምሯችን እሱ ነው። ይሄ የተቀደሰ ስፍራ ምን እያደረገ ነው? ምንድን ነው የሚሰራው? የተማረው ያወቀው የነቃው ሲመረቅ ያጨበጨብንለት ሲመረቅ የሆነ ቦታ ደረሰ ብለን እልል ያልንለት እና የዓለምን እውቀት ለመያዝ በቀዝቃዛው እግሩ ላይ እግሩን ሲዘፈዝፍ የነበረ እና ለመማር እኛም ስንቅና ትጥቅ ስናቀብል ያለንንም የሌለንንም አፈር ልሰን አፈር በስለን ሸንኮራና ሸንበቆ ሳንለይ ስንቅ ያቀበልነው ሰው አሁን የትም ያለ ፓጋን እኮ ነው። ምንም ሃይማኖት የሌለ ግፋ ቢል እንደው ሂዩማኒቲ ነው ምናምን ብሎ ሀሳብ ሲሰጥ ምናምን ልናየው እንችላለን። ሰው መርዳት ያውቃል። ሲረዳስ የራሱን ክብር ከፊት አስቀድሞ አይደል? ደግነትስ አለው ወይ? ተማሩ ብለን የምናስባቸው ሰዎች የት ናቸው ያሉት? ምን እያደረጉ ነው? ስለዚህ እነዛ ሰዎች የሄዱበትን መንገድ ለመከተል ነው ልጆቻችንን እያስተማርን ያለ ነው ማለት ነው። ስለዚህ ትምህርታችንን ማጤን ያስፈልጋል። ልጆቻችንን እንዴት እያስተማርናቸው ነው? ምን እንዲሆኑ ነው የምንፈልገው? ዛሬ እኮ በየሆስፒታሉ በየመስሪያ ቤቱ ምናምን ያስተማርናቸው ልጆች ስንት እናቶች ሲያስለቅሱ ያለ ኪስ አይቶ ፈትሽ ወይም ያክም እኮ መርካቶ ያለ ጁልል የተማረ አይመስልህም? እንደ ዶሮ ዘግዘግዝቆ ከጨረሰ በኋላ ነው ፍራንክን አሟጦ ሸዋሸዋ ከሰራብ በኋላ ነው የሕክምናውንም ነገር የሚነግር። እሱም እንደው ከብዙ ነገር አንጻር ነው አስቦ። ይሄ ማለት ሁሉም እንዲህ ናቸው ማለት አይደለም፣ ግን ሕክምናውም በጣም ብዙ ፕሮፌሽኖችን ማየት ይቻላል። የት ነው ያለው? ፖለቲከኛው የት ነው ያለው? ተምሯል ብለን የምናስበው ሰውዬ የት ነው ያለው? ስነ ምግባር አለው ወይ? የነፍሱ ነገር ያሳስበዋል? አንደኛውን እኛ በልጅነት እንደነበር ነው እንደ ሶሻሊዝም በቃ ሃይማኖት ምናምን የለም የሚሉን አይሻሉም? ያኔ እኮ መታገል ትጀምራለህ። በቃ ሃይማኖት ስለሌለው ነው ብለህ ታስባለህ። ብዙ ዲክታተር ሰዎች እናውቃለን አይደለ? እነዛን ሰዎች አስበን ትምህርቱ ወደዛ ነው የሚገፋው ሰውን ብለን እንድናስብ ያደርገናል። እና ትክክል አይደለም። እንደውም አንድ ወንድሜ ምን አለኝ፣ እኔ አንድ በጣም ሀብታም ነው ብዙ የተማረ ነው ገንዘብ አለው ተብሎ የሚታስበው ሰው በዚች ደሃ ሀገር ላይ ተቀምጦ ስለ ግል አውሮፕላን የሚያወራ ሰው አያሳዝንም ወይ? አሁን
አንዳንድ ሰዎች ታያለ አሁን በዚህም በእኛ ዘመን እንደው ልታረገው የማይገባው ነገር ሲያረጉት አያቸዋልክ በጣም ሊግጀሪ የሆነ በብዙ ሚሊየን ብር የሚቆጠር መኪና ሲነዱ ታያለክ አሁን እነዚህ ሰዎች እንዴት ነው ምንድን ነው የሚያሳስባቸው ብለህ ስትጨነቅ እርግጥ መውረድ አይችሉም መውጣት ነው እንጂ ከወረዱ ራሳቸውን ነው የሚያጠፉት ሌላ ራሳቸውን የሚያዩበት ነገር የላቸው ስለዚህ ወደ ታች መውረድ ስለሚፈሩ ከፊታቸው ያለውን ሁሉ የሚጨፈልቅ አይዲዮሎጂ ያላቸው ናቸው እውቀት ያላቸው ናቸው እሱ ነው አሁን ሐሳቡ ስለዚህ እኛ ያለን ትምህርት እና ከአሁን ካለው ከዓለሙ ጋር ስናስተያየው የኛ ስነ ምግባር ይሻለናል ብንማርም ብናውቅም የሆነ ምንጠራበት ሙያ ቢኖርንም በዛ ሙያ ታማኝዎች እግዚአብሔርን የሚፈራ እግዚአብሔርን የሚያከብር ወላጆቹ ለወላጆቹ የሚታዘዝ እስከለተሞቱ አገልጋይ ሆኖ ለመኖር የሚያስብ እና ጥቂት ጊዜ በዚህ ዓለም ላይ እንደሚኖር የሚያስብ ልከኛ ያለኝ በቃኛል የሚል በልክ ነዋሪ ሲሆን በትክክል የሚሰበስበውን የሚያጥ ነው በፍጹም አጥርቶ እንጂ የመጣውን ሁሉ የሚቀበል አይደለም ትልቅ ፊልተር ያለው ነው ክርስቲያን የሚመጣውን ነገር ሁሉ አግብሶ ሳይቀበል ሐዘኑ ከልብ ነው ሲሰጥ ከልቡ ነው ፍጹም ውሸት የለውም ለምን አምላኩ ፊት ለፊቱ የሚያየው ነው ታዲያ የትኛው አይዲዮሎጂ ይሻላል የተዋሂዶ ማንነታችን አይሻልም ስለ ሰው መኖር ባልንጀራን መውደድ አምላኩን በፍጹም ነፍሱ በፍጹም ኃይሉ መውደድ ይሻላል ራስ ወዳድነት ይሻላል በዚህ ዓለም ለሚቀረው ለሚጠፋው ይሻላል ያውም እኮ የሚገርመው ይሄ መጥፋቱ ምናምን ብቻ አይደለም የሚገርመው አልበቃ ብሎት ራሱን ሁሉ ለሰይጣን አሳልፎ የሚሰጥ ነው አልበቃ ብሎት ሀብቱ የሚጠራበት ሀብት እንዳይጠፋበት የማይረግጠው ነገር የለ በትክክለኛ ማይናችንን ከፍተና ላይ የለም እንጂ ሱንቱን ኮሎንዝና ለዛፍ ለቅጠል ምናምን የሚሰግዳል ግን ይሄ ምን ለማውላት ይመስላል ለሚጠፋው ነገር ነው ይሄን ከዚህ በላይ ይሄንን ማወቅ ጥበብ ነው ትልቅ ጥበብ ነው በልክ መኖሩን የመሰለ ነገር የለም ከእውቀት ሁሉ በላይ ነው በልክ መኖር እንደውም ታሪክ ሰሪዎች እንድንሆን እድል ይፈጥርልናል አይደል ወታደርም መመልከት ይቻላል ወታደር የሚነዳው መኪና የመንግስት ነው አይደል የሚለብሰው ልብስ ፋቲክ አንድ ልብስ ነው አሁን እንደው ስለ ወታደር ልሰፍካቸው አይደለም ግን ሞያው በጣም ደስ የሚል ነገር አለው አይደል ራስን ለሰው አሳልፎ መስጠት ነው ለብዙሃኑ መኖር ነው ክርስትና ልክ እንደዛ ነው ለብዙሃኑ መኖር ነው እንደውም እኮ ፊሊክሲዮስ ምን ይላል መሰለክ ሶስቱን መጻሕፍቶች እንደወታደር ነው የሚያያቸው ለውትድርና እንደተዘጋጀ ወታደር ይመስላል ይላል ፊሊክሲዮስን ሁለተኛው ማሪሳቅን ደግሞ እየሰለጠነ ያለ ወታደርን ይመስላል እና ወደ ጦርነቱ የገባ ወታደር ሰልጥኖ ተዘጋጅቶ ምብሎ ወደ ጦርነቱ የገባ አረጋዊ መንፈሳዊ እንደሞ ምን ይላል ድል ነስቶ ያንን እንደሚተርክ አርበኛ ይመስላል እንትን ነው ልክ የራስን መስዋዕት አድርጎ ለመስጠት እናም ታሪክ ሰርቶ ለማለፍ የሚደረግ ነው የዚህ ዓለም ነገር እንደሱ ነው እንጂ በልቶ ጠጥቶ አምሮበት የሆነ ቦታ ሄዶ ምናምን መኪና ነርቶ ዛሬ ቀይ ምንጣፍ የተነጠፈለት ነገ ደግሞ ጭቃ ምንጣፍ የሚነጠፍለት ሆኖ መኖር አይደለም
ብዙዎቹን እኮ ማየት ይቻላል አይደል? ምናቃቸው በጣም ብዙ አሉ። እንኳን ብዙ አመት ለመኖር ብለው አርቲፊሻል ኦክሲጅን ምናም ይወስዱ ብዙ ሰዎች ነበሩ። ሁሉም ግን ሄደዋል አልፈዋል። ማን ይቀራል እዚህ? የቆመ ድንጋይ አይደለንም። ማለፋችን አይቀርም። አውልት አይደለንም። እናልፋለን። ግን ከማለፋችን በፊት ምን እናድርግ? ይሄ ደግሞ ክርስትና ብቻ ነው ሊነግረን የሚችለው። እና ይሄን የተዋህዶ ማንነታችን የተዋብንበት ነገር ነው። እና ይሄንን ማሰብ ጥሩ ነው። ዘመኑ ክፉ ነው ይላሉ አይደለ? ዘመናችንን መዋጀት ጥሩ ነው። እኛ የሌለ ነገር እያወራን አይደለም፣ ያለ ነገር ነው የምናወራው። ወላጆች በትክክለኛው መንገድ ራሳቸውን አስተካክለው የሚጠበቅባቸውን ነገር እስካላደረጉ ድረስ በትውልዱ እያበቀለ የሚመጣው ነገር ለወላጆቹ የሚተርፍ ነው የሚሆነው። ለወላጆቻችን ይተርፏል። አሁን እኛ መጥፎ መሆን ለወላጆቻችን ተርፏል። እኛ በትክክለኛው መንገድ አድገን በትክክለኛው መንገድ የልጅነት ድርሻችንን እየተወጣን ብንሄድ ቤተሰቦቻችን ያማረባቸው ለእግዚአብሔር መንግስት የታደሉ ቤተሰቦቻችን የሚጠበቅባቸውን ነገር ማድረግ እንችላለን። መቼም እንደሚታወቀው ከመራራ ምንጭ ጣፋጭ ነገር አይገኝም። ከመራራ ዛፍ ጣፋጭ ፍሬም አይገኝም አይደለ? ከጣፋጭ ዛፍ ነው ፍሬ የሚገኘው፣ ጣፋጭ ፍሬ የሚገኘው። ስለዚህ ከጣፋጭ ምንጭ ነው ጣፋጭ ውሃ የሚገኘው እንጂ ወላጆቻችን ጣፋጭ ካልሆኑ እኛ ጣፋጭ ልንሆን አንችልም። ስለዚህ በተቻለ አቅም ወላጆች በሚጠበቅባቸው ልክ ሆነው መገኘት አለባቸው። ልጆቻቸውን ወደ ቤተ ክርስቲያን ሲወስዱ እንደውም አሁን በጣም ወላጆች መጠንቀቅ ያለባቸው ነገር አለ። በጣም ብዙ ህፃናት ወደ አብነት ትምህርት ቤት፣ ወደ ሰንበት ትምህርት ቤት ምናምን መጥተዋል እንደሚታወቀው፣ አብሶ በክረምቱ ወራት ማለት ነው። እና ወላጆች ልጆቻቸውን ወደ ቤተ ክርስቲያን ማምጣታቸው አንድ ነገር ሆኖ ሳለ ቤተ ክርስቲያን አስገብተው ወርውረው መሄድ ልጆቻቸውን በማይገባ ቦታ ሊያገኟቸው ይችላሉ። ልጆችን ወደ ቤተ ክርስቲያን አምጥቶ ወርውሮ መሄድ ሳይሆን ልጆችን መከታተል፣ ምን እያደረጉ እንደሆነ ማወቅ፣ በትክክል ትምህርት ቤት ውስጥ እየገቡ ነው ወይ፣ የሚሰጣቸውን በትክክል ይተገብራሉ ወይ ብሎ ወላጅ ልጆቹን መከታተል አለበት። ሌላው ደግሞ ትልቁ ነገር ምንድን ነው? ቢችሉ በሞግዚት ልጆቻቸውን ወደ ቤተክርስቲያን ማምጣት አለባቸው። አንዳንዴ የራሳቸው በማይመቻቸው ጊዜ ማለት ነው። ታዲያ ልጆቻችንን ወደ ቤተክርስቲያን አምጥተን አስቀምጠናቸው እኛ የራሳችንን የተግባር ስራ ለመስራት የምንሮጥ ከሆነ ልጆቻችንን በሚጠብቃቸው ልክ ላናገኛቸው እንችላለን። ስለዚህ ወደ ቤተ ክርስቲያን ስናመጣ እያንዳንዱን በእኛ የሚጠበቀው ነገር ማድረግ አለብን። በሰንበት ትምህርት ቤት በትክክል መግባታቸውን፣ ወደ አብነት ትምህርት ቤት ከሆነ ወደ አብነት ትምህርት ቤት በትክክል መግባታቸውን፣ የተማሩትን መጠየቅ፣ የተማሩትን ነገር በትክክለኛው መንገድ ማየት ያስፈልጋል። ልክ ትምህርታቸውን እንደምንከታተለው ማለት ነው። ልጆቹን መከታተል ያስፈልጋል። ይህን ስናደርግ ከልጆቹ ማግኘት የሚገባንን ነገር እንድናገኝ እድል ይሰጠናል። ካለበለዚያ ግን ልጆቹን አምጥቶ ወርውሮ የሚሄድ በጣም ብዙ ሰው አለ። እንደሚታወቀው ቤተክርስቲያንን እንደሚያገሳ አንበሳ በዙሪያዋ የሚዞር ክፉ መንፈስ ደግሞ አለ። ይህንን የማንክደው ሀቅ። ስለዚህ ቤተክርስቲያንን ሊያስጠላ ቤተክርስቲያንን ሊያሰድብ ከሚመጣ ጠላት ልጆቻችንን መጠበቅ አለብን። አሁን ብዙ ወላጆች ልጆቻቸው ቤተክርስቲያን ስለመጡላቸው የተስተካከለው አድርገው ሊያስቡ ይችላሉ። ሳያውቁ ልጆቻቸውን ለክፉ አሳልፈው እንዳይሰጧቸው መጠንቀቅ ያስፈልጋል። በትክክለኛው መንገድ ልጆቹ መድረሳቸውን መከታተል ያስፈልጋል እና ልክ እንደ ማረፍ አድርጎ እንዳይቆጥሩት። አሁን አንዳንዴ ልጆቻቸው በቃ ትምህርት ቤት ስለገቡላቸው በቃ እርፍ የሚሉ ወላጆች አሉ። ዞረን ዞረን ቤተክርስቲያን ወቃሾች እንዳንሆን ነው ዋናው ነገር። ክረምት ነው ልጆቻችን ወደ ትምህርት ቤት ወደ ቤተክርስቲያን መጥተዋል ብሎ የሚደሰተው ሰው ብዙ እንደሆነ ሁሉ ልጆቹን ወደ ቤተክርስቲያን ከመጡ በኋላ
መጥፎ ነገር ሊያደርግባቸው የሚችል አካልም እንዳለ ማሰብ ጥሩ ነው። ደግሞ ሙነቱ መስሶ ነው እና ልጆችን ከክብር የሚያሳንሱ ልጆቻችንን በማይገባ መንገድ የሚወስዱ አንዳንዴም እንግዲህ አሁን ሴት ልጆቻችንን ብቻ ሳይሆን ወንድ ልጆቻችንን ሊያስነውሩ እና ዓለምን በማትፈልግበት አቅጣጫ ሊሄድ እንድትሄድ የሚፈልጉ አካላት እንግዲህ በዙሪያችን የሚዞሩ ናቸው፣ ውስጥም ሊኖሩ ይችላሉ። ስለዚህ በትክክለኛው መንገድ ልጆቻችንን መከታተል ያስፈልገናል። ወላጆች ይህንን ቢያረጉ ጥሩ ነው። ብዙ ሰው የሚተጋው ወይም ብዙ ሰው የሚለፋው ቅድም እንዳልነው ለምግባቸው፣ ለመጠጣቸው፣ ለልብሳቸው፣ ለሚያምርባቸው ነገር፣ ነገ ለሚደርስባቸው ትምህርትና እውቀት እና ነገ ስለሚወልዱት ልጆች ምናምን ነው ብዙ ሰው የሚጨነቀው። እና ለስጋቸው የምንባክንላቸውን ያህል ለነፍሳቸው መባከን ያስፈልጋል። ያ ማለት የወላጅ ድርሻ አለ፣ የቤተ ክርስቲያን አበው ድርሻ አለ፣ ቤተ ክርስቲያኒቷ ደግሞ ያስቀመጠችው የመጻሕፍት ድርሻ አለ። ስለዚህ ሁልጊዜ በመጻሕፍት የሚመገቡ ልጆች መጻሕፍትን እንደ ውሃ የሚጠጡ እና ምግብና መጠጥ ሆኗቸው የሚያድጉ ልጆች መፍጠር እስካልቻልን ድረስ ልጆቻችን በምንፈልገው ልክ ይሄዳሉ፣ በስነ ምግባሩ ልክ ይሄዳሉ ብሎ ማሰብ ሞኝነት ነው። ሁልጊዜ ትጋት የሚፈልግ ሁልጊዜ ልጆችን መከታተል የሚፈልግ ነው። ለምሳሌ አሁን አንድ ልጅ ተምሮ የሆነ ቦታ ይደርሳል ብለን ቅርቡ እውቀታችን እሱ ስለሆነ ነው። ቅርቡ እውቀታችን እሱ ነው። ልጃችን ትምህርት ቤት አስገብተን አሁን እኔ እንደውም አንዳንዴ አስባለሁ አሁን ልጆች ትምህርት ቤት የሚባል ነገር ተዘግቷል ቢባል የዓለም ነገር ይቆማል ወይስ ይቀጥል? ሌላ እውቀት፣ ሌላ አሳሰብ የለም። ስለዚህ ሁለት የተዋበ የእውቀት ልክ ነው ያለን። መንፈሳዊ እውቀት አለን፣ ያውም ስጋዊውን ጠቅልሎ የሚያኝከው በፍጹም ሊወዳደረው የማይችል እውቀት አለ። ያንን እውቀት ልጆቻችንን ማጠጣትና መመገብ ያስፈልጋል። ያ ደግሞ መከታተል ይፈልጋል። ሁልጊዜ ማየት መከታተል ያስፈልጋል። ይህንን እንደው በጣም አጽንኦት ሰጥተን ለወላጆች የምንነግረው ለምንድን ነው? ምንድን ነው ወላጆች ምንድን ነው የሚያደርጉት? አሁን ብዙ ጊዜ ጫና እነሱ ላይ እናሳድራለን፣ እንዲህ እናረጋለን እንላለን። መቼም ትውልድ የሌለበት ሀገር ሙት ነው አይደለ? ትውልድ የሌለበት ቤተክርስቲያን ቤተክርስቲያን አይደለም። የሚቆርብ ንስሐ የሚገባ ቤተክርስቲያን ገብቶ የሚያስቀድስ ምዕመን የሌለበት ቤተክርስቲያን ምንድን ነው? ምንም እኮ አይደለ? ምንም ከሌለው ምንም የለውም። ለምሳሌ የሚነገርበት መንፈሳዊ ነገር ከሌለ፣ መንፈሳዊ ተግባር የሚፈጸምበት ነገር ከሌለ እንደውም ከብቶች ወተት ይሰጣሉ። ምንም በቃ እንደ እንስሳ ነው፣ እንደማያስቡ እንስሳ እንደሚለው ነው። እና እንደሱ ነው የሚኮነው። ብዙ ጊዜ ብዙ ልጆች ያላቸው ሰዎች ያሳዝኑኛል። እኔ በመሰረቱ ለምንድን ነው ልጆቻቸው ሁሉንም መግራት ሁሉንም ማስተካከል እንግዲህ እግዚአብሔር ካረዳ በቀር ልጆችን ሁሉንም ይዞ ለመኖር የሚያስቸግር ይመስለኛል። እና እግዚአብሔር አምላክ በትክክለኛው እጅግ በጣም ጸሎተኛ ጸሎት የሚያደርግ ቤተሰብ ወላጅ ይፈልጋል። መጀመሪያ እሱ ከእንደገና እናት ቤተ ክርስቲያን ልጆች ብዙ ያላቸው ልትረዳቸው ይገባል። ማስበው እንደዛ ነው። እንደው ጠንካራ ስላልሆንን ምናምን እንጂ ብዙ ልጆች ያላቸውን ወላጆች ቤተ ክርስቲያን ልትረዳቸው ያስፈልጋል። ልጆቹን ማስተማር፣ ልጆቹን መርዳት፣ ልጆቹን የሆነ ነገር ማድረግ ያስፈልጋል። ይሄ ከምግብ ከውሃ ከምናምን ሳይሆን ልጆቹ መንፈሳዊ ነገራቸውን በትክክል የተጠበቁ ልጆች እንዲሆኑ። አንደኛው ሲያዝ አንደኛው ያመልጣል። እና ልጆቹን በትክክለኛው ለእግዚአብሔር መንግስት የሚያበቃ ነገር ለማድረግ የሚያስቸግር ይመስለኛል። በመጽሐፈ ሲራክ ምዕራፍ 16 ቁጥር 10 ላይ ምን ይላል መሰለ? ጥቅም የሌላቸው ብዙ ልጆችን አትውደድ ይላል። ጥቅም የሌላቸው ብዙ ልጆች ብትወልድ ምንም አያስደስትም። እንደውም ወደታች ምን ይላል? ክፉ ልጅ ደስ አያሰኝም ይላል። አሁን ብዙ ልጅ ወልደህ አንደኛው ክፉ ቢሆንብህ ምን ደስ ያሰኛል? እንዲሁም ብትብት ያለ ነው።
ይሄ መላ ሰውነት ጤነኛ ሆኖ አውራት አጥ በሽተኛ ቢሆን እንደማለት ነው። ሲተሰት ዘበቀ አሁን እናቶቻችን እንደው ከብዙ ጤነኛ ልጆች አንድ በሽተኛው ልጅ ነው የሚያሳምባቸው። ክፉ ልጅ በቃ ወሪያቸው ጨዋታቸው ምናቸው እሱ ብቻ ነው የሚሆነው ያ ክፉ ልጅ ማለት ነው። እና ብዙ ልጅ ሞት ብዙ አስተሰት ራሱ ዘመኑም እንደዛ ይመስለኛል። እኔ አረለውም ያ መጽሐፉ ያለው ነው። እንደው ወድታሽ ደሙ ዝቅ ስል ሚናል መሰለ በነሳቸው እግዚአብሔር መፍራት ከሌለባቸው ቢበዙ ደስ አይበል። እግዚአብሔር መፍራት የሌለው ልጅ ሺ እልፍ ቢሆን አያስደስተው። አሁን እናት ቤተክርስቲያንን ማየት ይቻላል። በዚህ እንግዲህ ሰው ግጥም ብሎ ሞልቶ ሁሉ እግዚአብሔርን መፍራት ከሌለው ምን ይጣል ምን ያስደስታል? ምንም አያስደስተው። ከዛ ይልቅ አንድ በጎ ደስ እና ቅን የሆነ እግዚአብሔርን የሚፈራ ጻድቅ ልጅ ቢኖር በዛ ደስ ይበል። አንድ እግዚአብሔርን የሚፈራ ልጅ ያለው ሰው ይሻላል። መግበስበሳችን ሳይሆን መጥራታችንን ነው እግዚአብሔር የሚወደው። ጥቂት ሆነን የጠራ ማንነት ይዘን እንድንኖር ነው የሚፈልገውና በእኛ በወላጆቻችን መካከል ያለውና ቤተክርስቲያኒቷ ልትሰጠን የሚገባውን ነገር በትክክል የሚያቀብሉን ሰዎች ነገ የነሱ ተተኪ ልጆች እንደሆኑ አስበው ሊሰሩ ያስፈልጋል። አሁን በጣም ትልቁ ችግር ልጆች የወላጆቻቸው ብቻ ናቸው ብሎ ማሰብ ነው። ነገ እኮ ስንት ካርሎስ ቀበሮ እንደሚኖር እግዚአብሔር ነው የሚያውቀው። እና የሰራሃውን ቤት የሚያፈርስ ኮርኒስ የሚቀድ ቤተክርስቲያን ሙዳየ ምጽዋቷን የሚገለብጥ የማይራራ የማያዝን ለመንጋው ምንም ደንታ የሌለው ሊፈጠርብን ይችላል። ደግሞ አለ ተፈጥሮብናል። ያ በትውልድ የተቀበልነው ነው። ስለዚህ ቤተክርስቲያን ውስጥ እንደው ግር ሊጠበቅ ይገባል። በመሰረቱ ለምን ለትውልድ የሚተርፍ ነገር ስለምናርግ እና ቤተ መቅደስ፣ ቅኔ ማህሌት፣ ሰንበት ትምህርት ቤት፣ ቢሮ ላይ የሚሰሩ ሰዎች፣ የቤተ ክርስቲያን በዛሽ ባጥዋ በውስጧ ያሉ ሁሉም የሚመጡት የተቀደሰ ስፍራና የተቀደሱ ሰዎች የሚሰሩበት ቦታ መሆኑን በትክክል ማወቅ አለባቸው። ንግግራቸውን የሚያረጉትን ሰው ቤተ ክርስቲያን ያስተካክልልኛል ብሎ ነው ልጆቹን የሚልከው። እዛ ሲሰዳደቡ ሲጣሉ ሲደባደቡ ሲጨቃጨቁ በገንዘብ ሲጨቃጨቁ የሚያይ ልጅ ያንን ቤት ጥሎት ነው የሚሄደው። ነገ እኮ እንደ አውሮፓና ሰሜን አሜሪካ ምናምን እንዳሉት አብያተ ክርስቲያናት መሆናችንን ላይቀር ይችላል። ሰው የሌለባቸው ምንም በቃ እዛ ቦታ ላይ ድርሽ የማይል አንዳንድ አረብ ሀገራትም አሉ ቤተክርስቲያን የማን እንደሆነ የማይታወቅ ማለት። ለምሳሌ የሮም ካቶሊክ ቤተክርስቲያን፣ የአርመን ኦርቶዶክስ ቤተክርስቲያን ምናምን ማን አለው እዛ ቤት ስትሄድ? ሁር ነው ሰው ሲሆን ሁለት ሰዎች ሶስት ሰዎች ሲወጡ ሲገቡ ነው የምታየው። እነዚህ ብቻ ስለሚኖሩ እኮ አይደለም ምንም አይመስላቸው፣ ምንም የተፈጠረ አይመስላቸው። እንደዚህ አይነት ሰዎች እንዲፈጠሩ የሚፈልጉ አካላት የሚሰሩት ነው። ስለዚህ ውስጥ የምናደርገው ነገር እስካልጠበቅን ድረስ ለትውልድ የሚተርፍ ነገር ነው የምናደርገው። ልጆችን በዚህ መንገድ አለማሳደግ የሚያስከትለው በጣም ብዙ ነገር አለ። ይሄንን ማየት ጥሩ ነው። ለምሳሌ በመጽሐፍ የተጠቀሱትን ማየት ጥሩ ነው። እንግዲህ በወላጆች ልጆቻቸው ጥሩ ሳይሆኑ ቀድም እንዳልነው በሲኦል የሚከሱ ሊሆኑ ይችላሉ። ሁልጊዜ ወላጆቻቸውን ከሳሾች ሊሆኑ ይችላሉ። ምን አስተምሮኝ ይህን ማን አሳይቶኝ ሊሉ ይችላሉ። ሌላው እንግዲህ ልጆቻችንን በትክክለኛው መንገድ አለማሳደግ
እናት ቤተ ክርስቲያንም ልጆቿን እኛ ልጆቿን በትክክለኛው መንገድ አለማሳደግ እንደ ዳዊት እንድትሰደድ ሊያረጓት ይችላሉ። ቅዱስ ዳዊት በልጆቹ ያልታደለ ነው ይላሉ አባቶቻችን እንደሚታወቁ። ልጁ አቢሴሎም አሳዶት ከደብረ ዘይት እንዲቀመጥ አርጎታል። በጣም የሚገርመው ልጁ እንዲሰደድ ካደረገው በኋላ የቤተልሔምን ውሃ ለመጠጣት እንደናፈቀው እናም ያንን ውሃ ሊጠጣ በወደደ ጊዜ የጭፍሮቹ አለቆች ተነስተው ሊዋጉለት ሄደዋል። እናም ከውጊያ መሃል አልፈው ሄደው ውሃውን ይዘውለት ሲመጡ ያንን ውሃ አፍስሶታ ይላል ቅዱስ ኤፍሬም። ከዛም ውሃ አልጠጣም ይላል አልጠጣም እና ያም ጽድቅ ሆኖ ተቆጠረለት ይላል። ሰውነታቸውን ለሞትና ለሕይወት አሳልፎ ስለሰጡ ነው ይላል። እና ልጅ ሲከፋ አባትን ከመንበር ከንግስናው አባሮ እንዲሰደድ ያደርገዋል። እንዳይገለው ፈርቶ እኮ ነው ይሸሽ። ስለዚህ ቤተ ክርስቲያን ውስጥ የሚፈጠሩ ልጆች፣ በወላጆቻቸው ውስጥ የሚፈጠሩ ክፉ ልጆች ወላጆቻቸውን ከቤት ያባርራሉ። ምንም አይነት እንትን ይሄ ቅርስ እንዳይኖር አድርገው ያጠፉታል የወላጆቻቸውን። ምንም አይነት በቃ የነሱን ስም አጠራራቸውን ያጠፉታል። እንደውም አንዳንድ ልጆች አይተ ከሆነ ወላጆቻቸው እስኪሞቱ በአንድ እግራቸው በጣቶቻቸው ቆመው የሚለምኑ አሉ። ልክ ሲሞቱ አይውሉም አያድሩም፣ በሁለተኛው ቀን በቃ እርስ በርሳቸው ሲባሉና ድምጥ ማጡን ሲያጠፉ ታያለህ። ስም አጠራራቸው እንዳይጠራ ምንም ያርጉ ምንም ይሁን፣ እኛ ትውልድ ነን፣ ልናደርገው የሚገባን ነገር አለ። ይሄ ወላጆች ልጆቻቸውን በሚገባው ልክ ባለማሳደጋቸው የሚመጣ ነው። የዓለም መጨረሻ ነው የሚመስለው ስታስበው። አንዳንድ ጊዜ እንትን ጌታ የተናገራቸውን ነገሮች በጠቅላላ እዛ በማቴዎስ ወንጌል ምዕራፍ 24 ላይ ያስቀመጣቸውን ነገሮች ሁሉ ተናግሮ ከጨረሰ በኋላ አንድ በተቀደሰ ስፍራ የጥፋት ርኩሰት ባየ ጊዜ አንባቢው ያስተውል የሚለው ቃል እንደው ምልስ ብለህ ስታስበው አንዳንድ ጊዜ የምናየው ነገር በትክክል ያ ቀን ይመስላል። እንግዲህ ቤተ መቅደሱ ቅድስቱ እና ዙሪያው አጥሩ አጸዱ ሁሉም የተቀደሰ ነው። ይሄ የተቀደሰ ስፍራ የጥፋት እርኩሰት እንዲኖርበት የሚያደርጉት በትክክለኛው መንገድ ያላደጉ ልጆች የሚያመጡት ነው። እንግዲህ ቤታችን የእግዚአብሔር ቤት ነው፣ ወላጆቻችን የእግዚአብሔር ልጆች ናቸው። እኛ የተዋሕዶ ልጆች ነን፣ ክርስቲያኖች ነን። የኛ መጥፎ ተግባርና መጥፎ መንገድ መሄድ የተቀደሰውን ስፍራችን እንድናጣ ያደርገናል። እንደ ናቡቴን እንነጠቃለን። እንደውም እሱ አልቅሶ ታግሎል እስታችንን ጉልታችን እንድንነጠቅ ያደርገናል። የከበርንበትን የምንወደድበትን ወርቅ የለበስንበትን የምንዋብበትን ነገር ቀደን አደባባይ አምር ንስንሰ እንድንወጣ ያደርገናል። ልክ ትዕማር እንዳደረገችው ማለት ነው። የዳዊት ልጅ በክፉ ወንድሟ በተደፈረች ጊዜ ልብሷን ቀዳ ወደ አደባባይ ወጣች ይላል። እና ክፉ ልጆች እርስ በርሳቸው ሲገዳደሉ ነው የምንመለከት ቁጭ ብለን ማለት ነው። እናት ቤተክርስቲያን አሁን ልጆቿ ሲገዳደሉ ቁጭ ብላ ነው የምትመለከት አይኗን አፍጥጣ። በእኛ ዘመን ያለች የቤተ ክርስቲያን እንደው ተጎልጉሎ አይኗ አለመውጣቱ ይገርመኝ፣ ከማየት ብዛት ማለት ነው። ልጆቿ ሲጣሉ፣ ሲነወሩ፣ ሲጋፈፉ፣ ራቁታቸውን ሲሄዱ ነው የምናይበት። ይሄ ልጆችን በትክክለኛው መንገድ ያለማሳደግ ነው። እንደውም ዳዊት በመጽሐፈ ሳሙኤል በሁለተኛው መጽሐፈ ሳሙኤል ላይ የተጠቀሰውን ታሪኩን ስታየው
ወንድሙ እህቱን ስላስነወረበት የናቱን ልጅ ስላስነወረበት ጠብቆ ደግሶ በጭፍሮቹ ካስገደለው በኋላ ለዳዊት መልእክት አስላከበት። ልጆች ተጋደሉ ብሎ እሱ ነው ያስገደለ። ወጣ ግን ሲወጣ ሲያይ ተማርን ያስነወረው ወንድሙ ነው የገደለ ያስገደለ። ስለዚህ ይሄ ማለት ነው የሚገጥመን ነገር ነገ ከነጎዳ። ሌላው እንግዲህ በመጻሕፍት የሚነገረን ነገር ነገ ከነጎዳ በእኛ እንደሚመጣ በትክክል የሚታወቅ ነው። ክፉ ልጆች በተቀደሰ ስፍራ መልካም ማያደርጉ በቤታቸው እንደውም በቤተ ክርስቲያን መልካም የማይሰሩ መልካም ነገር የማይፈጽሙ እና እግዚአብሔርን ነገር የማይፈጽሙ ልጆች ሲፈጠሩ አንዳንዴ ሀገር እንድትማረክ ያደርጋሉ። የሀገር ንብረት እንዲጠፋ ያደርጋሉ። ስም አጠራራችን እንዲጠፋ ያደርጋሉ። የምንጠራበትን እግዚአብሔር የሚያውቀንን ስም እንዲጠፋብን ያደርጋሉ። ልክ እንደ ኤሊ ልጆች ማለት ነው፣ እንደ አፍኒን እና ፊናስ። እነሱ ይማረካሉ፣ ይሞታሉ በተማረኩበት። ሰራዊቱም አጋዦቻቸው ሁሉ ይጠፋሉ። አባታቸው በተቀመጠበት ይሞታል፣ አንገቱ ተጠምዝዞ ይሞታል። የሚያስተውልበት የሚያይበት አንገቱ ይጠፋበታል። ስለዚህ ወላጆቻችን በዚህ መንገድ ሊጠፉ ይችላሉ። እናት ቤተ ክርስቲያንም በዚህ መንገድ ልትወድቅ ትችላለች። ስለዚህ ነቃ ያሉ አባቶችን ማግኘት ነቃ ያሉ ልጆች እንዲፈጠሩ ያደርጋል። ስለዚህ በትክክለኛው መንገድ ልጆችን ማሳደግና ከዓለም ከምንሰማው ወጥተን የራሳችንን አሳሰብ ይዘን በራሳችን አሳሰብ መዋብ ያስፈልጋል። ሌላውን እንግዲህ ለተማሩ ሰዎች መተው ነው። እነሱ የሚሄዱበት መንገድ የራሳቸው መንገድ አላቸው፣ ግን እኛ የራሳችንን መንገድ መከተል አለብን። እና እኔ እንደውም አንድ በጣም የምሰጋው ነገር ምንድን ነው? ብዙ ወላጆች ልጆቻቸውን ከውጭ ሀገር ወደ ኢትዮጵያ እየላኩ ነው አይደል? እነዚህ ወላጆች እናት ቤተ ክርስቲያን በትክክለኛው መንገድ ተቀብላ የሚፈለገውን ነገር ካልሰጠቻቸው የምናጣው በጣም ብዙ ነገር ነው። ስለዚህ አምነውን የመጡትን ልጆች በትክክለኛው የራሳችንን ማንነት ልንሰጣቸው ይገባል። ከሰጠናቸው እንዲዋቡበት እንዲያጌጡበት እና በትውልድ የሚጠበቅባቸውን ነገር እንዲያደርጉ ማድረግ ያስፈልጋል። ስለዚህ አደራ ነው እየተቀበልን ያለ ነው እና አደራችንን መወጣት አለብን። ሁሉም አካላት ካህናቱም፣ የቤተክርስቲያን አስተዳዳሪዎችም፣ የሰንበት ተማሪዎችም፣ ወጣቶችም፣ በቤተክርስቲያን ዙሪያ የሚመጣው የሚሄደው የሚመላለሰው ሁሉ እያንዳንዱን ነገር መጠበቅ አለበት። መልአክ ቅድም እንዳየነው ነው ሕፃናትን ወደ ቤተክርስቲያን ሲመጡ እንግዲህ የእናቶች ሁሉ እናት እማ አምላክ ወላዲተ አምላክን መማፀን እናም በእሷ ደጃፍ መገኘት እርሷ የጸጋ ሁሉ ምንጭ ናት፣ ጸጋ የሞላብሽ ናት ነሽ እንደሚላት ማለት ነው። መልአኩ ጸጋ የሞላባት ስለሆነች እያንዳንዱ ጸጋዋን ብንመዝ ነው ፍጥረታት ሁሉ ሊሸከሙት አይችሉት። ይሄ እንግዲህ እኛ አሁን እመቤታችን ዲ በጣም አጉልተን የምንናገረው እኛና እሷ ጋር ያለውን ግንኙነት በትክክል ስለምናውቀው ነው። ብርቱካንን የቀመሰው ነው የሚያውቀው እንደሚባለው ነው። እኛ ከእሷ ጋር ያለን ግንኙነት በጣም ጥብቅ ከመሆኑ የተነሳ ልጆቻችን ከጸጋዋ እንዲካፈሉ ነው ልጆቻችን ወደ ቤተ መቅደስ የምንልካቸው። አሁን እያንዳንዱን ቤተ ክርስቲያን ውስጥ የሚደረጉትን እያንዳንዱን ቃለ እግዚአብሔር ብንመዝነው እና ብናየው
ከሷ ጋራ በጣም የተገናኙ ናቸው። አሁን ይሄ ብዙ እኔ ማልወደው ነገር አለ። የራሳችን በጣም ብዙ ሰፊ ነገር አለንና ብዙ ስለመናፍቃን ባናወራ ደስ ይለኛል። ለምንድን ነው እኛ እናውቃታለን? ጣይሟን፣ አንደበቷን፣ ንግግሯን፣ አለባበሷን፣ እግሯን፣ ሁኔታዋን፣ የተዋበች ማንነቷን እኛ እናውቀዋለን። አባቶቻችንን የአባቶቻችንን አይን አይን አድርገን ነው፣ የአባቶቻችንን ጆሮ ጆሮ አድርገን ነው እርሷን የምናውቃት። እኛ እሷ ማን እንደሆነች እንረዳለን። ስለዚህ ወደ ቤተ መቅደስ የምንልካቸው ልጆቻችን ከእሷ ጣዕም እንዲቀምሱ ነው። የእሷን በረከት ከእሷ እንዲያገኙት የምንፈልገው ነገር ስላለ ነው። እርሷን መመልከት ራሱ የእሷን ነገር ማየት ራሱ ልጅን ያሳድጋል፣ ያስውባል፣ በመንፈሳዊ ነገር ያበለጽጋል። እና ቤተ ክርስቲያን ሌሊት 3 ሰዓት ከተከፈተ ሰዓት ጀምሮ ቅዳሴው እስኪጠናቀቅ ያለው ሰዓት ሁሉ የእመቤታችን ጊዜ ነው። ይሄ ማለት ጌታ አልተመሰገነም ማለት አይደለም። እርሷን በምንጠራበት ሁሉ ጌታችን እየተጠራ ነው። ያውም በተዋበ ማንነት ነው። ከየትኛው ተነስተን የትኛውን መናገር ስለሚያቅተን ነው ስለ ጌታ ማንናገር? አንዳንድ ጊዜ እኔ በጣም የሚገርመኝ ነገር ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ እያንዳንዱን ነገር መናገር እንደውም በቤተ ክርስቲያን ያምራል፣ ብንናገረው ያምርብናል። ነገር ግን ለሊቃውንቱ እየተውን እኮ ነው። እንደውም መጽሐፍ ሲተረጎም ከሰማ ምንድን ነው የሚለው? ሊቅ ከሆነ ይህንን ሳይተረጉመው አያልፍም ይላል። ለእነሱ ነው የምንተው ስለ ጌታችን፣ እነሱ ቢናገሩት ያምርባቸዋል ብለን እንጂ የክርስትና ልካችንን መናገር አቅቶን አይደለም፣ ለእነሱ በመተው ነው። ስለዚህ ቃለ እግዚአብሔሩ እያንዳንዱ እንደ ወተት የሚጠጣ ነው፣ የሚያሳድግ ስለሆነ ልጆቻችንን ከሌሊት አንስተን እንወስዳቸዋለን። ስለዚህ እያንዳንዱ ያሳድጋቸዋል ብለን ስለምናምን ወደ ቤተ መቅደስ እንወስዳቸዋለን። ያንን ስርዓት የሰሩልን አባቶቻችን ለልጆቻችን ማሳደጊያ መንገድ ስለሆነ ነው ያመጧቸው። አሁን ትልቁ ችግር ምንድን ነው? ልጆቹን ቃለ እግዚአብሔሩን ሳይሰሙ ዜማውን ሳያደምጡ በጆሯቸው ሳይንቆረቆር ሳይዋቡበት ሳያጌጡበት እናም ሰውነታቸውን ሳያሳድግ ሳይጠግቡት ወደ ስጋው ደግሞ ለማቅረብ ነው የሚሯሯጠው ብዙ ሰው ስታይ። እና ይሄ ትክክል አይደለም። ልጆችን አምጥቶ ቃል እግዚአብሔር እየሰሙ እጣኑ እየሸተታቸው የሚነገረው ቃል እግዚአብሔር እየሰሙ እናም ቅድም እንዳልነው ድምፃቸው ከሩቅ እንደሚሰማ ቃጭል እየሰማ ናቸው። እነሱን ስናይ ቤተ ክርስቲያን እንግዲህ በቃል ብቻ የሚነገር እኮ አይደለም ያላት ነገር፣ በአይን የሚታየ ነው። በአይን የሚታየው ነገር በጠቅላላ አይናችን ላይ ተስሎ እንዲቀመጥ የሚያደርግ ነው። ልብሱ፣ የልዑካኑ ሁኔታ፣ ዝማሜው፣ መዝሙሩ፣ ሰዓታቱ፣ እያንዳንዱ ቃል እና ዜማው በጆሮ እንዲቁቁር የሚል ነው። የካህናቱ የሊቃውንቱ አንደበት ራሱ ሰውነት ላይ የሚሳል ሁኔታቸው፣ አቋቋማቸው ያንን ልጆችን ማሳየት ልጆቹ እንዲዋቡበት ያደርጋል። ስለዚህ ልጆችን ወደ ቤተ ክርስቲያን በፍልሰታ የምናመጣው የሚደረገው ነገር ስለሚስብ ነው። ስለዚህ ቤተ ክርስቲያን ውስጥ መምጣታቸው ደስ የሚያሰኝ ነው። አባቶቻችን የሰሩት ስርዓቱም በዚህ መንገድ ነው። ለዛ ነው ወደ ቤተ ክርስቲያን የሚመጡት። አመጣጣቸውን ማየት ያስፈልጋል። ለእናቴ ልጅ ነኝ ብሎ አላል። ዛሬ ትልቁም ልጅ ነው፣ ትንሹም ልጅ ነው፣ ህፃኑም ልጅ ነው። እንደሚታወቀው
የቃል እግዚአብሔር ዕውቀታችን ራሱ ልጅ ያሰኘን በጣም ልጆች ቆነ ወተት ነው የሚሰጠን አጥንት የሚግጥ ሰው ዙ የለም ሁላችንም አንድ አይነት ነን እንደው ልጆች ቶሎ ቶሎ ቃል እግዚአብሔር ወደ ሰውነታቸው ይገባል አዋቂው እኮ በሩ በብረት አጥር የታጠረበት ነው እንዴት መግባት እንዳለበት ሁሉ ግራም ይገባ ነው አሁን ምን ያየው ነገር ያንን በሰውነት ውስጥ እንዲዋሃደውና ቃል እግዚአብሔር እንዲሰማ ለማድረግ መጣር ነው እና ራሱንም እንደ ልጅ ቢቆጥር ጥሩ ነው አንዳንዴ ከጠፋበት እናም ካባከነው የህይወት የእድሜው ሁኔታ ተመልሶ በትክክለኛው መንገድ ራሱን አርቆና አስተካክሎ ወደ ቤተክርስቲያን የመጣውም ሰው ልጅ ነው ስለዚህ በዛ መንገድ ልጅነት የእድሜ አይደለም የውቀት እና በነፍሳችን ህፃናት የሆንን በጣም ብዙ ሰዎች አለን እነዛ ሰዎች ወደ ቤተክርስቲያን ቢመጡ ይድኑበታል ያውቁበታል ይነቁበታል ጥበብን ይማሩበታል ስለዚህ ወደ ቤተክርስቲያን ሲመጡ የሚፈሰውን የሚነገረውን ቃል እግዚአብሔር ለመስማት ጆራቸው ማንቃት አለባቸው እንደውም ትልልቆቹ በጣም ከሚያሳስበኝ ነገር አንዱ ምንድነው ከቤተክርስቲያን ከሚነገረው ቃል ይልቅ ይዘውት በሚመጡት መጽሐፍ ውስጥ ይደበቃሉ ለጸሎት ለምናም ብለው በሚመጡት ይዘውት በሚመጡት መጽሐፍና ያንን ማድረጋቸው መንፈሳዊውን ነገር የተዋዱ ሊመስላቸው ይችላል ብዙ ትልልቅ ሰዎች ወደ ቤተክርስቲያን ይመጣሉ ብዙ ወጣቶች ወደ ቤተክርስቲያን ይመጣሉ ግን የህፃናቱን ያህል እንኳን ጆራቸውን ሳይሰጡ ሊመጡ ይችላሉ አሁን ህፃናቱ ይረብሻሉ ይጫጫሉ ምን አንላለን እንጂ ልጆቻችን መመዘን እንችላለን ምን ሰማሽ ምን አደረግ ምንድን ያደረግከው ብሎ ጠይቀው እኛ ያላስተዋልነውን አስተውለው ሲመጡ ልታያቸው ትችላለህ ስለዚህ እኛ በምንሄድበት መንገድ ልክ ልጆቻችንን ልጆች ለምን መጡ ብሎ ማሰብ ትክክል አይደለም ግን ልጆቹ ሲመጡ አንደኛ እነሱ እኮ ንጹሃን ናቸው እግዚአብሔር እኮ ያንን ያውቃል ይሰራቸዋል ብለን እናምናለን ይሰራቸዋል ስለዚህ ልጆችን ወደ ቤተክርስቲያን ማቅረቡ ነው ማቅረቡ ትንሽ ፈተና ነው ልጆች እንዲናቸው እንደዚህ ናቸው ይረብሻሉ ይንጫጫሉ ወደ ነገር ያደርጋሉ እንዲያረጋሉ በልተው ይመጣሉ እናም ይል ሰው ብዙ ሰው አለ እንደምታውቁ እናም ክረምት ስለሆነ መሄጃ ስለሌላቸው ነው ብሎ የሚያስብም ሰው አለ ግን እናት ቤተክርስቲያን ይህንን ስርዓት የሰራችው እኛ አሁን ክረምት ስለሆነ በጋ ስለሆነ ሳይሆን የእመቤታችን ፍልሰቷ ነው ጾመ ፍልሰታ ነው የሷ ፍልሰት ስለሆነ ነው የሷን ሞትና መነሳት የምናስብበት ስለሆነ ነው ያን ሐዋርያት የጾሙት ጾም ነው ብለን ስለምናስብ ነው እና በቤተክርስቲያን የሚደረገው ነገር በጠቅላላ ህፃናትን የሚወክል ወይም ስለ ህፃናት የሚያወራ ብቻ ነገር አይደለም ይነገረው የሚነገረው ቃል እግዚአብሔር የሚፈሰው ቀለም ሁሉም ሁላችንን የሚያካትት ነው ሁላችንን ሜታችንን አመሰግናለን ነይ እንላታለን ትመጣለች አንቺ እንዲነሽ ምሳሌሽ ይሄ ነው ይያልን እየተጠራ ትመሰግናለች ልጇ ይመሰገንበታል ቅዱሳን ይመሰገኑበታል ስለዚህ አብረን እናመሰግናለን እንጠራታለን እርሷን በመካከላችን ትገኛለች ይህንን ካደረግን ምን ካረግን በኋላ መጨረሻ ላይ የልጇን ስጋ በመሰዊያው ላይ ትሰዋለች ቤተክርስቲያን ያንን ለልጆቿ ማሳደጊያ ትሰጣቸዋለች ትመግባቸዋለች የነፍስ ምግብ ነው የምትመግበን ማለት ነው ስለዚህ የወጣቶች የህፃናት የሽማግሌ ያረጋው የሚያሰኛ ሁላችንም ለቤተሰቦቻችን ልጆች ነን እናት ቤተክርስቲያን ሁላችንም ልጆች አርጋ ነው የምታስበን አዋቂ ትልቅ ምናምን የሚባል ነገር የለም ሊቅ ደቂቅ የሚባል ሁሉም አንድ አይነት ነው ሁሉም ልጅ ነው ስለዚህ በዛ መንገድ ልጆችን መከልከል ነውር ነው እኔ እንደውም ይሄ በትክክል አንዳንዴ የቤተክርስቲያን ህግና ስርዓት በማይተገበርበት ሁኔታ ሆኖ እንጂ
ህፃናት ዲያቆናትን ማየት የማይፈልጉ በጣም ብዙ ሰዎች ተፈጥረዋል። ለምንድን ነው? የድቁና ስርዓቱ ከገንዘብ ጋር በመገናኘቱ ምክንያት ነው። ስለዚህ ህፃናት ንጹህ ሆነው ሲቀድሱ ማየት እንዲናፍቅ ያደርጋል። የነሱን ቃል መስማት ይናፍቃል። እነሱ ተንሱ ሲሉ መስማት ይናፍቃል። ለምን አግብቶም ዲያቆንም ይሆን ብዙ ሰው አለ እንደምታውቀው። ያ ደሞዝ ላለማጣት ክህነቱን አይፈልገው። እኔ የሚመስለኝ እንደዛ ነው። ያማ ተክኖበት ካህን ሆኖ ቢሽሞንበት ነው የሚሻለው አይደል? ቢጠራበት ነው የሚሻለው። ዲያቆኑ ካህን ሆኖ ከካህናት ጋር ተደምሮ የካህን ደሞዝ እንዳይበላ እዚያው በድቁናው እንዲቆይ ይደረጋል። ይሄ የቤታችን ሚስጥር ነው እና ገፋ እንበልበትናል። እና ህፃናቱ ደግሞ በድቁናቸው የተዋበ ማንነታቸውና ንጽህናቸውን ተጠቅማ እናት ቤተ ክርስቲያን ንጹህ መስዋዕት እንዳትሰዋ የሚፈልግ አካል ደግሞ ከገንዘብ ጋር አያይዞት ህፃናቱ እንዳይቀድሱ ምክንያት ያመጣል። ህፃን ናቸው ምናምን እንዲያረጋሉ እንዲያረጋሉ ይላል። እና ይሄ ትክክል አይደለም። እንደውም ለአቅመ አዳም ከደረሰ በኋላ 18 ዓመት ከሞላው በኋላ ያ ዲያቆን እንዲወስን ይጠየቃል። ወዴት መሄድ ትፈልጋለህ? ማግባት ከሆነ አግባ፣ መመንኮስ ከሆነ መንኩስ ተብሎ ነው የሚጠየቀው። ከህፃንነት ስለወጣ ማለት ነው። አንደኛ ለተልእኮ መፋጠን አይችልም ያ ሰው። አይ መታዘዝ አይችልም። ጉርምስና ወጣትነቱ ይገፋዋል። አው መሬት አይንካን የሚሉ ዲያቆናት አለኝ። ለመታየት ጎላ እንደውም እንትን ልብሰ ተክህኖን መርጠው አይ አያምርብኝም ብለው እንደ እንትን መስታወት ላይ ቆመው ፊልም ቤት የሚገቡ ነው ይመስለው፣ ድራማ ሊሰሩ እንጂ። እና ፊት ለፊት ያለውን ሰው እንደ ተመልካች መቁጠር እና እንደ ኦዲየንስ መቁጠር ትክክል አይደለም። ሁላችን ተሳታፊዎች ነን። ምዕመን ብንሆንም ተሳታፊ ነን። በቅዳሴው ያለ ምዕመን የለም፣ አይቀደስም። እኛም ቀድሰን እነሱም ቀድሰው ነው የሚወጡት። እና እንደ ፊልም እንዲያዩ እንደ ፊልም ሰሪ ራሳቸው እንዲቆጥሩ የሚሆነው ወጣትነታቸው የሚያመጣው ነገር ነው። ስለዚህ ለህፃናት ቦታ መስጠት ይገባል። አንደኛ ድምፃቸው ሰው ልብ ውስጥ ይቀመጣል። የህፃናት መጽሐፍ የሚለውን ዝንጉ የሆነውን ልብ ይመልሱታል። ቃጭል የሆነ ድምፃቸው ይመልሰዋል። ስለዚህ በቤተ ክርስቲያን የህፃናትን ድምፅ መስማት ብዙ ዘመን የቀረ ነው ይመስለኝ። አሁን ብዙ አይታይም እንደዛ ህፃናትን ወደ ቅዳሴ ማምጣት። ስለዚህ የህፃናት ቦታ ነው ያ ቦታ ድቁናው ማለት ነው። ወደ ጉልምስና ያልሄዱት ሰዎች ቦታ ነው። ይህንን ማድረግ ጥሩ ነው። እንደሚታወቀው አባቶቻችን ሐዋርያት የጾሙት ጾም ነው ጾሙ ማለት ነው፣ የፍልሰታ ጾም። ብዙ ጊዜ ወጣቶች ከተለያየ ነገር ተቆጥበው እና ህፃናት ከጨዋታቸው ከሚሄዱበት ቦታ ተቆጥበው ሁሉም ተሰብስበው ወደ ቤተ ክርስቲያን ይሄዳሉ። አንዳንዶች በገዳም ይሄዳሉ። በገዳም ተከልለው ታቅበው 16 ቀን ይቆያሉ። እንደሚታወቀው እንግዲህ ጾም ሲበዛ ጥሩ ነው። ጾሙ ሳይሆን ምን እንትን የሚባለው አንዳንዴ ሞኝ የተከለውን ለመንቀል እንቸገራለን። ቤተክርስቲያን እንደሚታወቀው አንዳንድ ሰው እስከ 21 ቀን መጾም አለብኝ ብሎ ከዛ ከገዳም ውስጥ የማይወጣ ብዙ ሰው አለ። ጥሩ ነው ጾም በገዳም ውስጥ መቆየት ጥሩ ሆኖ ሳለ ግን አንዳንዴ ራሳችን ለፈተና የምናዘጋጅበት ነገር ሊፈጠር ይችላል። ብዙ ሰው ገዳም ሄዷል። አሁን አብሶ አሁን እዚሁ ከተማችን ወደ እንጦጦ ኪዳነ ምሕረት ብትሄድ መንገዱ ሁሉ ሰው ነው።
በቃ ትክክ ብሎ ያ ሁሉ ሰው ማለት እና ጥሩ ነው በጣም ግን በጣም ጥንቃቄ የሚያስፈልገው ነገር አለ አሁን ምንድነው ጾሩ የዛኑ ያህል ነው አሁን ብዙ ሰው የሚመስለው እግዚአብሔር ሰፎበት ምኖር እናም ከሁሉ ነገር እግዚአብሔር እየተበቀን ምንኖር እና እዛ ቦታ ላይ ምንም አይነት ስተት ማይፈጠር አርጎ የሚያስብ ሰው አለ እንደው መጻሕፍት ምንድነው ይሉት ወደ ገዳም ስትሄድ ራስህን ለፈተና አዘጋጅ ወይም ራስህን እግርህን ጠብቅ እዛ ቦታ ላይ ጾር እንደሚኖር ማሰብ ይገባል ይሄንን ደግሞ ጥንቃቄ የማይለየው ነገር ያስፈልጋል እንግዲህ እንዳለ መታደሉ ሆኖ አብዛኞቹ ቦታዎች ላይ የቤተክርስቲያን አለቆች ወይም የቤተክርስቲያን መሪዎች ዙሪያውን እየቃኙ የት ቦታ ማን ተኝቷል የት ቦታ ማን ተቀምጧል ማን ቤትኛው በኩል መቀመጥ አለበት የትኛው ሰው የትኛው ጋር መሆን አለበት የሚለውን ስርዓት ብዙ የለም እንደውም ባልና ሚስት ጓደኛ ማች እናም ተኩኑ ነው እንግዲህ የሚሆነው እና ደግሞ እንግዲህ እንደምታውቁ እኛ ሰዎች ነን ብዙ ችግሮች አሉብን እንደምታውቁ እንበላለን እንጠጣለን ምን ይሄድበት ቦታ ምንም አንበሳ ማሰሪያው ምኑ ብዙ ያስቸግራል ይሄ ሁሉ ነገር በቤተ መቅደሱና በቤተ ክርስቲያኑ ዙሪያ ያለውን አካባቢ ሊበክለው ይችላል አሁን ከራሳችን ሰውነት የሚወጣው ነገር ኖሮ እንደገና ደግሞ በነፍሳችን የምንጎዳበት ነገር ሊፈጠር ይችላል ያንን የሚያረቀው ሴቶች በሴት በኩል ወንዶችም በወንድ በኩል ወይም ወንዶች ለብቻቸው ሴቶች ለብቻቸው ሆነው ሊሆን ይገባል ሱባኤ ሲገባ ቢቻል በማይተያዩበት መንገድ ሊቆዩ ያስፈልጋል እንግዲህ ቤተክርስቲያን ወንዶች የሚገቡበት ቦታ ለብቻ ሴቶች የሚገቡበት ለብቻ ካህናት የሚገቡበት ለብቻ ነው ያን የሆነው እንግዲህ አይናችን ባየበት ሁሉ የሚፈልገው ነገር እናረጋለን ማለት አይደለም ግን ራስን አርቆ ማጠር ጥሩ ነው አብሶ ደግሞ በቤተክርስቲያን ሲሆን የውጭውን ኃጢያት በንስሐ ይቅር እናሰኘዋለን የውስጥ ምን ሰራው ኃጢያት እኮ ከባድ እንዴት ልንመልሰው እንችላለን ስለዚህ እግራችን ሰውነታችን የሚጠበቅበት ቤታችን ጋር ቤታችን ብንቀመጥ ይሻላል እዛ ይሄደን የማይገባ ነገር ውስጥ ከምንገባ ማለት ነው እሱ ነው ሌላው ራሳችን ከውዳሴ ከንቱ ከምናረጋቸው ነገሮች መቆጠብና ተሸሽጎ ማድረግ ይገባል ሁሉ ነገር ለራስ ነው የሚደረገው እንደምታውቀው ጾም ከምግብና ከውሃ መከልከል ብቻ አይደለም አይደል ጾም ከአንደበትም መከልከል አለበት እውቀት ከማጣት መከልከልም ጥሩ እውቀት ለማግኘት ለምሳሌ ዝም ብሎ ተቀምጦ ቅዳሴ ሄዶ መጥቶ እንደገና ተቀምጦ አልባሌ ወሬ አውርቶ ከመመለስ መጻሕፍትን ገልጦ በማንበብ መጻሕፍትን የሚነበቡበት ቦታ ሄዶ መጻሕፍትን በመስማት ጾሙን በዚህ መንገድ ማስዋብ አንደኛ በረከት ያስገኛል ሁለተኛ ከኃጢያትን ድንርቅ እድል ይሰጣናል ይሄንን ማድረግ ጥሩ ነው ልክሱ ባየው ካለቀ በኋላ ያ ስፍራ የኛ አይደለም ስፍራው የመነኮሳት ነው ጥሎ መምጣት እኛም ለመነኮሳት ፈተና እንዳንሆን ያ ቦታ ላይ አንዳንድ ቦታ ወንድና ሴት ሆኖ ልክ ቅዳሴው ምናምን ካለቀ በኋላ ከተበላ ከተጠጣ በኋላ ወጣቶች ፀሐይ ለመሞቅ የራስን ወሬ ለማውራት ወንድና ሴት ይሆኑ ተያይዞ ወደዚህ ማለት ለእይታ እንድንዳረግ ያደርገናል ብዙ ሰው እንዲያየን ማየት የማይገባው ሰው እንዳያየን እንዲናፍቅ ልናረገው እንችላለን ስለዚህ ባለንበት ቦታ አርፈን በመቀመጥ ለሊት ቤተክርስቲያን ሲደወል ገብቶ ተሸሽጎ ጥግ ይዞ ጸሎቱን ሰምቶ ቢቻል መጻሕፍትን እኩል እያሉ በመጻሕፍት እየተንተራሱ የተማረ አብሮ በማለት ያልተማረ መጻሕፍት ይዞ በመቆም የሚነገረውን ቃል እግዚአብሔር በመስማት አብሮ ከዛ ነገር መሳተፍ ያስፈልጋል።
ከሰዓታቱ መሳተፍ ያስፈልጋል። ያንን አድርጎ ኪዳን አድርሶ ቅዳሴ ያስቀድሶ ወደ ቤት በመግባት ጥቂት ነገር በመብላትና በመጠጣት ራስን በዚህ መልክ ቆጥቦ በመኖር ለሀገር የሚጠቅም ለራስ የሚጠቅም ነገር ለማድረግ መሞከር በሱዋዩ በረከት የሚያስገኝ ነገር ነው። ይሄንን ማድረግ ጥሩ ነው። ህፃናት ወደ ቤተ ክርስቲያን ስንወስዳቸው ሁሉንም ነገር ይቀመሱት ይዩት። ስንሰግድ ይስገዱ፣ ስንሳለም ይሳለሙ፣ እጣኑም ጧፉም ይሽተታቸው። ወደ ቤተ መቅደስ ይዘናቸው እንምጣ፣ ይንጫጩ። ያ ጊዜ የነሱ እንደሆነ እናስብ። ብንችል እናርማቸው፣ እናስተካክላቸው፣ እንቅጣቸው። የሚገባ ነገር እንዲያደርጉ እናድርግ። ስናቆርባቸው ሰምተው ይቁረቡ። አቆረባችሁ ለመባል ብቻ ይዘዋቸው አይምጡ። ሰምተው ቃል እግዚአብሔር በሰውነታቸው ፈሶ ይቁረቡ። ያኔ ይዋቡበታል፣ ነፍሳቸው ታድግበታለች። ልክ ወተት ምግብ በተቸገርንበት ተቸግረን ወተት ገዝተን የምንሰጣቸው ልጆቻችን እንዲፋፉልን እንዲያምሩ ድንቡሽቡሽ እንዲሉ እንደምናረገው ሁሉ የነፍስ ያማረ ሰውነት እንዲኖራቸው ነፍሳቸው ያማረች እንድትሆን የሚያደርጋቸውን ቃል እግዚአብሔር ሰጥተናቸው በስጋው ደግሞ አትመን ወደ ቤት ማምጣት ይገባል። በቤታችን ካመጣን በኋላ መጠበቅ ይኖርብናል፣ የምናረገውን ነገር ማለት ነው። ስርዓተ ቤተክርስቲያን የሚያዘንን ነገር ማድረግ መታዘዝ ነው። ልጆቹ ውሃ እንዳይነኩ፣ ውሃ ዝም ብለው የማይገባ ነገር እንዳያረጉ፣ ደማቸው እንዳይፈስ፣ እንዳያስታውቁ፣ እንዳያስመልሳቸው፣ መጥፎ ነገር እንዳይኖር፣ እንዲህ እንዲያረጉ አርሞና አስተካክሎ ማስቀመጥ ጥሩ ነው። ልጆቹ በዚሁ እያደገባቸው ይሄዳል። በዚህ መንገድ ስርዓተ ቤተክርስቲያንን በጠበቀ ሁኔታ ከቤተ መቅደስ ከወጡ በኋላ ወደ ቤት ከወሰድናቸው በኋላ መጠንቀቅ ያስፈልገናል። ይህን ካደረግን እንግዲህ ከጾም የሚገኘውን ትልቁን መዳን እንወርስበታለን። ዋናው የእግዚአብሔር መንግስት መውረስ ነው። የእግዚአብሔር መንግስት መውረሻ እናገኛለን። እመቤታችንን መከታችንን አለኝታችንን ይህንን ዓለም ድል መንሻ መሳሪያችን አድርገን አጋዥ አድርገን እንድንከተል የእሷን ነገር ያደርገናል። በአማላጅነቷ እንድንተማመን እና ጸጋዋን በረከቷን እንድናይ አይምሮ ልቡን ሳይብን አሳድርብን ይላል ቅዱስ ኤፍሬም። ልባችን የተስተካከለ ልብ እንዲኖረን፣ የተስተካከለ አይምሮ እንዲኖረን ያደርገናል። ይህንን ነው የሚፈለገው በልጆች ዘንድ። ይህንን የተዋበ ማንነት የምናገኘው ቃል እግዚአብሔሩን በትክክለኛው መንገድ በመስማት ነው እና ይህንን አድርገን ከእመቤታችን በረከት የምናገኝበት እንዲሆን አምላከ ቅዱሳን እግዚአብሔር ይርዳል። ከእመቤታችን በረከት የምናገኝበት ጾም ስለሆነ የቤተ ክርስቲያኒቷን ትምህርት በትክክለኛው መንገድ ተረድተን እናውቀን እመቤታችን ለእኛ ምን እንደሆነች ማን እንደሆነች እንግዲህ መጻሕፍት የሚነግሩንን ነገር ሁሉ አውጥተን ብንናገር እንደው ምንም የማይችለው ነገር ነው። እንኳን እኛ ጠባቡ ደረትና አጭር ቁመት ያለን ቀርቶ ምንም የማይችለው ነገር ነው እና እመቤታችን በዚህ ልክ የምትነገርና እንግዲህ ጣዕሟን በአንደበታችን እንዲሰጠን እንግዲህ አባቶቻችን እንዳሉት ነው። ሁልጊዜ እሷን ነገር መለመን አንዳንድ ጊዜ ሚስጥር ከሚስጥር ይደራረብና አይምሯችን አዝ እግዚኦ መዋግደ ጸጋከ እንዳለው ቅዱስ ኤፍሬም ጸጋዋን በፍጹም መቆጣጠር የማንችልበት የሚስጥር ባህር ውስጥ እንድንገባ ልታደርገን ትችላለች። ሁሉ ነገር ቢኖረን፣ ሁሉ ነገር ቢተርፈን፣ ሁሉም እውቀት ቢተርፈን እና ሁሉ ነገር ቢሆነን ከእሷ የሚለየን ከእግዚአብሔር መንግስት የሚለየን ነገር ሁሉም የማይረባ ነገር ነው። ስለዚህ ጥበብ ያለ እግዚአብሔር መንግስት ምንም አትጠቅም። ስለዚህ ለእግዚአብሔር መንግስት የሚበቃ ጥበብ እንዲኖረን እመቤታችንን መደገፍ ያስፈልጋል። እርሷን ማሰብ፣ ስለ እሷ ማሰብ፣ ሁልጊዜ ስለ እሷ ማሰብ ከጥበብ ማዕድ መቋረስ መካፈል።
ስለዚህ በፍጹም ማንቋቋሙ የጥበብ ምንጭ ውስጥ እንድንገባ ያደርገናል። እንድንከላከለው በቃ መቋቋም ማንችለው የጥበብ ጸጋ ውስጥ እንድንኖር ያደርገናል። ሁሉም በልካችን ነው እና እግዚአብሔር የሚሰጠን እመቤታችን ጸጋዋ በረከቷ ሁላችን ላይ ይደር። እግዚአብሔር አምላክ እንግዲህ ጥሩ ፍሬ ያለው ልጅ ለሀገራችን ለቤተሰቦቻችን ለወዳጆቻችን በዙሪያችን ላሉ ሁሉ ጥሩ ፍሬ ያላቸው ጻናት ልጆች እንዲኖሩንና የነገ ሀገር የነገ እግዚአብሔር የእግዚአብሔር ስም የሚጠራበት ሀገር እንዲኖረን እግዚአብሔርን የሚፈሩና እግዚአብሔርን የሚያውቁ ልጆች እንዲፈጥርልን አምላከ ቅዱሳን እግዚአብሔር ይርዳን። እግዚአብሔር ልጆቻችንን በጸጋ በረከት ያሳድግልን። እግዚአብሔር ይስጥልን።